اوكي انت سوون منيالن جن منيوتاچن كاغزيابير قال جن ايبلتم عايش ينيا منيوت ينيا فلاغوت كاغزيابير حساب جن ايبلتم انيا منوچنن امانيوچنن امانيوچنن سنن مندنو يالنن اوكي لمن كالش يا ونجيلو سنتر ማናችንም ስላልሆነን የወንጌሉ ሴንተር ዛሬም ቢሆን ክብር የሚገባው ዛሬም ቢሆን ምስጋና የሚገባው ዛሬም ቢሆን ውዳሴ የሚገባው ጌታችን ኢየሱስ ክርስቶስ ነው። ተዛዛትን ጠብቅ። ጎበዙስ ምን አለው? ይሄንማ ሁሉ ከህፃንነት የጀመረ ጠብቅ ያለው ደግሞስ የሚጎለኝ ምንድነው አለው? አንደና ቆየ አሜን ድናሃል አው ድኛለሁ ኢየሱስ ክርስቶስን በማመን ዳንከው ወይስ ክርስቶስ ላይ በመጨመር ዳንከው አይደለም ኢየሱስ ክርስቶስን በማመን ነው እንጂ ኢየሱስ ክርስቶስን በማመን ብቻ ነው ዳንከው አው መሽ ነው ክርስቶስን በማመን ዳንከው እንደምጆ ባርባ ቀን ይስጠመቅ አው ታዲያ አምኜ ነው ይስጠምቀኝ ዳንከው ተጠምቄ ቋምኛ አይደለም ማለት ያለብ ተጠምቀን አይዳንከው አንተ ያው ስጠመቅ እኮ አምኜ ነው አይደለም እንዴ አው ባርባ ቀን አንተ አምነን ይስጠመቀው አው አይ ሳይሆን ካደኩ በኋላ ስለምነት ያወኩኝ አመንኩ በልጅነት ተጠመቅኩ እኮ ያ ማለት ጥምቀቱ ነው ስትጠመቅ ደና ነበር በተጠመቅሰው ና ክርስቶፎርስ ባክ እንዳትወጣ እንዳትወጣ ረጅም ጊዜ ስፈልገ ነበር አንተ ሰው ጥሩ ተገናኘን ብዬ ነበር ከቻልክ ግባ ተመለሰ ምን አልከኝ አው አው እኮ ስትጠመቅ ነው ዳንከው አው አው ያ ማለት አምነ ሳይሆን ጥምቀቱ ነው ያዳነ ማለት ነው እንዴ እምነት ሳይሆን በጥምቀት ነው ዳንከው ማለት ነው አው አው ያማኔ ተጠመቀ ይደናል ነው የሚለው አይደለም እንዴ እኮ አንተ አላመንክማ በ40 ቀን ማመን ትችላለህ ህፃን ስለነበርኩኝ የዛኔ አላውቅም ስለምንም ነገር አለምን አላውቅም ነበር ቤተሰቦቼ ግን አምነው አስጠመቁኝ ኦ እሺ ያ የቤተሰቦቼ እምነት ነው የተጠመቀው ማለት ነው አሁን ቀደም ማልከ መሰለ ጆዬ ማልከ መሰለ ጆዬ ስማይን በደንብ ያመነ ይጠመቀ ነው ያልከው አይደለ አው ያንተ ግን አምነው ልህን የተጠመቀው ማለት ነው አው አመጀመሪያ ስለምነቱ አላቀም ነበር እቺን ዓለም ገና አዲስ ነኝ አው ያላመነ ሰው ታዲያ ተጠምቆ ይደናል ሰው ሳያምን ተጠምቆ ይደናል አይደንም ቃል ዳንከም ማለት ነው አንተ እንዴት ሆኖ አልከኝ እኮ ይውላ አንድ ሰው ሳያምን ቢጠመቅ አይደንም አልከኝ አንተ እኮ አማርኛ ይገልጽ አይደለም እንዴ እሺ ካልተረዳውክሽ ንገር በመጀመሪያ አንተ ስትወለድ ዓለምን ታቅ ነበር ኢየሱስ የሚባለውን ታቅ ነበር በተወለድኩ ሰዓት አላቅም ነበር አው ካደክ በኋላ ነው ኢየሱስን ያወቀው እኮ እሱን እኮ ነው ማለት ሳታቅ አንተ ሳታቅ ኢየሱስን ሳታቅ ሳታምን ሳትቀበለው በመጠመቅ ብቻ ድነሃል ወይ ነው ጥያቄ አዎ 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 አክሱል እስኪ መጻፍ ቅዱስ ያርግልኝ ሰዎች ሳያምኑ ተጠምቀው ብቻ ይድናሉ የሚለውን ሐሳብ ከመጻፍ ቅዱስ አሳየ አንዴ ደግምልኝ እስቲ አንዴ ሰዎች ሳያምኑ አልኩኬ ወለ በደንብ ስማኝ ተጠምቀው ብቻ አንተ አሁን አላምንም ብለሃል በዛ ሰዓት ምክንያቱም ልጅ ስለነበር ከባለት ነው ቃሉ መረዳት አዎ ሰው ሳያምን በውሃ ተጠምቆ ብቻ ይድናል የሚል መጽሐፍ ሳይ ትምህርት አለ ወይ? ይድናል አዎ ይድናል። እስኪ ጥቅሱን አሳየን ጥቅሱን አሳየን ከመጽሐፍ ቅዱስ። ቆይ ጥቅሱ ሳይሆን ኢየሱስ ክርስቶስ ተጠምቋል አይደል? አዎ ተጠምቋል በ30 አመቱ ተጠመቀ። አዎ ያ ደግሞ ኢየሱስ ክርስቶስ ተጠምቆ ለኛ ምሳሌ ነው የሆነን። ምሳሌ ለመሆን አይደለም የተጠመቀው። ምሳሌ እንዲሆነን ተጠመቀ የሚል ሐሳብ የለውም እዛ ክፍል ላይ ይሁን አሁን ኢየሱስ ክርስቶስ ታሪያት ያለ ቆይ አድምጠኝ እሺ ኢየሱስ ክርስቶስ አንድም በቃል አስተማረን አንድም ደግሞ እየተገበረን ያስተማረን አይደለም እንዴ
أستمرون الله منت بس رأي فتنا اللي أتقبل اللو سو بيوراني شالن أتقبل اللو سو لورا هلا وي سلام لدي سلام لابي سوري يا أسوات شالي تلا أنت من دزيو سوانا باش كجر ويا لتشونا I think she is the right person كجو إليك أسوات عنا ورا يا هاتش وندمش نو ويس لجيش نو يكرتا ودا لجينا لجيش نو جوسي تمك جوسي تمك من ما يكم نبرا الباربا كانوا نستمك أو ناتنا باربا كانوا سيتمك በጥምቀቱ የእግዚአብሔር ልጅነት አግኝቷል? አዎ አግኝቷል። ያ ማለት አንቺ አመነሽለት በጆ ጥምቀት ነው የእግዚአብሔር ልጅነት ያገኘው ማለት ነው። አዎ ነጥ ነው። እንደዚህ አይነት መጽሐፍ ቅዱስ አይተምርት አለ? ለምሳሌ ቤተሰቦቻችሁ ይሆኑላችሁ ማለት ነው። ይሆንስ ላለ? ይሆንስ ላለ? ለክሱን ነገ ነገ ገባላለሁ ይጥቅስ ላይ እኮ ገባላለሁ ነገ አገኝ ካለሁ ዮሐንስ ወንጌል ላይ አለ ያመነ አይ አሁን መጽሐፍ ቅዱስ አጠገብ የለም ያመነ የተጠመቀ ይድናል ክርስቶስ አንተ ክርስቶስን ኢየሱስን ስታገኘው ያለማዳኝ ንጉስ ስታገኝ በልጅነት ስታምን በባዶነት ያማከው ነፍስ ባወክ ሰዓት ግን ከአምላክም በላይ ከንጉስም በላይ ንጉስ የገዦች ገዢ እንደሆነ አመነ አንብበክ ተቀበልከው አምነን ነው ካስጠመቀ ስለ 40 አኩ ስለ 40 ቀኑ ነው የምጠይቅሽ ይውልሽ 40 ቀኑ ሲጠመቅ ጆ ማርቆስ ላይ እንደተከሽው አንቺ ያመነ ይጠመቀ ይደናል ያላመነ ይፈረድበታል ነው የሚለው በ40 ቀኑ ጆ በ40 ቀኑ ያመነ ልጅ ነው ወይስ ያላመነ ልጅ ነው በ40 ቀኑማ ያላመነ ህፃን ነው ብላቴና ነው እኮስ አዎ አይፍ ጥቅሱ አንቺ ላልሽው የሚደግፍሽ አይደለም ጆ አሁን በዛ ጥቅስ መሰረት ፍርደኛ ነው ማለት ነው ግን እዛ ልጅ አሁን የእግዚአብሔርን ቃል ሰምቶ ያምናል ላያምንም ይባል አይደለም ሶ ወስደሽ ስላጠመቅሽ ደግሞ ይድናልም የሚል ደግሞ ትምህርት የለም ሰው እኛምነን ያጠመቅነው እኛምነን ስላጠመቅነው እኮ ድኗል በቤተሰቦቹ እምነት ነው ልጁ ይዳነው ማለት እሱን ትምህርት ነው ከመጽሐፍ ቅዱስ ልታሳይ የሚገባው እህቴ አሁን ያልሽው አሁን በቤተሰብ እምነት ልጆች ተጠምቀው ይድናሉ የሚለውን ትምህርት ከመጽሐፍ ቅዱስ ነው ልታሳይ የሚገባው አቋ ሳይያለው ይገባለው መጣለው ታገኝኛል ችግር የለው እሺ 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 ሌላ ጥያቄ ልሽ ማለት ነው ላንተ ልጠይቅክ እህ እሺ ጠይቂ እሺ ጠይቂ ጠይቂ እኔ ልጠይቅህ አዎ ጠይቂ ጠይቂ እሺ እኔ የምጠይቅህ ምንድነው መሰለ እኔ በጠይቅህ የሰለ ክርስቶስ አዳኝነት እኛ አይደለንም አጋንንትም እየተቀጠቀጠ ያምራል ይመሰክራል እውነትን ማለት ነው አጋንንትም እየተቀጠቀጠ ያምራል ጌትነቱን ማንንም ያላማዳኝ መሆኑና ጌትነቱን ማንንም ማያምን የለም አንተ ሚስትክን ለምሳሌ ባለቤት አለች ልበልክ ባለቤት አንተን ተወዳለች አንተን አግብታለች ካንተ ልጅነት ፈጥራለች ነገር ግን አንተ ቤተሰቦች ክን ስትወድልህ ትወዳታለህ እሷም ቤተሰቦቿን ስትወድላት ትወዳለህ ነገር ግን ያቺ ፈጥራ የሰጠችን እናትህን አንተን ፈጥራ አሳድጋ የሰጠችን እናትህን ባለቤትህ ብትጠላብ አመነት ተቀበላለህ ትወዳለህ እነተኛ የተዳር አጋርክ ናት ስለዚህ እመቤቴን መጥላት ለምን አስፈልግ መልአክቶችን መጥላት ለምን አስፈልግ እኛና እናንተ እኮ ያጣላል ምንም አይደለም እኔ ከዚህ በፊት ጴንጤ ነበርኩ ባይገርም ለደታ መካነ ኢየሱስ አገልጋይ ነበርኩ አምስተኛ ፖሊስ ጣቢያ በታች ማለት ነው እና በቸርች ነው ያደግኩት እኔ አምስተኛ በታች ለደታ መካነ ኢየሱስ ቸርች አገልጋይ ነበርሽ
አገልጋይ ነበርኩ ለዛውም ጸሎት ከፈለ እኮ አሁን እኮ ይውልሽ አይስ እንደ አገልጋይ ስናወራ ሳይሆን እናንተ እምነቱ እንዲጠላ የሚያደርገው ስርዓቱ ሁሉ ጠፍቷል ለምን እውነት ነው መልከኝ ጴንጤነት እኮ ክብር ነው መንፈስ ቅዱስ ይወረደበት ባለ 50ኛው ቀን ጴንጣቆናጦስ ከሚል የተወሰደ ቃል ነው ክብር ነው ጴንጤነት የክብር ስም ናት የንግስና ስም ናት ግን ስርዓታችሁ መስብኩት ስብከት የምታደርጉት ድርጊት የሚደረሰው ድራማ ለምን የክርስቶስን ደም እንቸነክራለን ለምን ብስማሩና ቆስላለን ለምን አምልኮኛ እውነተኛ የክርስቶስ ባሪያ ሆነን ተንበርክከን ተሰብረን ልባችንንም ስርዓታችንን እምነት ያለ ስራ በራሱ ሙት ነው ይላል እምነት የሌለው ስራ ሙት ነው ይላል መጽሐፍ ቅዱስ ተሳስቼ ከነታርማለሁ ስለዚህ እምነታችንን ለምንድነው ባካሄዳችን በድርጊታችን ማንመሰክረው እንጂ እናንተን አልጠላችሁ መቼም ድርጊታችሁን ግን በጣም አውግዘዋለሁ በቃ እሺ ለመልስልሽ አሁን በተበለገዱት ሶስት ጥያቄ ይዣለሁ ነው ለመልስልሽ ግን አንቺ በወንጌል አማኞች ውስጥ አገልጋይ ከሆንሽ እንደው እኔ በጣም በሚገርም ሁኔታ አሁን አገልጋይ ያልሆኑ ገና እየተማሩ ያሉ የደነት ትምርት ደቀ መዝሙር ትምርት እየተማሩ ያሉ ልጆች አስገብቼ ስለየሱ ንገሩኝ ብላቸው አገልጋይ አይደለም ምልሽ ገና ክርስቲያን የሆኑ ልጆች 20 30 ደቂቃ ዝም አስብለው ስለየሱ መናገር ይችላሉ እስኪ ስለየሱ 2 ደቂቃ አገልጋይ ስለሆንሽ ነው ይሄን መጠየቅሽ ከዛ ያንቺን ጥያቄ ነው መልሰው 2 ደቂቃ ስለየሱ ክርስቶስ 2 ደቂቃ ስለክርስቶስ ኢየሱስ ስበኪን አገልጋይ ስለነበርሽ ማለት ነው ክርስቶስ ኢየሱስ ማለት እኮ ያለማዳኝ ነው አጋንንት የሚያቀርብ እንደገና ስብከት ምናምን አትር ጥያቄ መልስና ጥያቄ እባክህ ወንድሜ እባክህ ተበክነ እህቴ ኢየሱስ ያለማዳኝ ነው የኔ ጌታ ሰዎች አይደለም አልኩ መንፈስ ቅዱስ የሚሰብክለት ያለም አዳኝ ነው ክርስቶስ ኢየሱስ መዳን በክርስቶስ ብቻ ነው ይላል እኮ አቃለሁ መዳን በክርስቶስ ብቻ ነው እግዚአብሔር ክርስቶስ የማምላክ ልጅ እኮ ከምንም በላይ አዳኝ ነው አጋናንትም አልኩ እየተንቀጠቀጠ እየተቃጠለ እየተለበለበ ስለ ክርስቶስ እውነት ይመሰክራል ኢየሱስ ሁሉ ሁሉም ጌታ ነው ግን እናንተ እንደ ጌትነቱ ጌትነቱን አምልኩት ነው እኔ እየሰማሁሽ ስለሆነ ከዛ ይወሽ አንቺ ማዳምጪኝ ስለ አጋናንት ስበኪን አይደለም ጥያቄ ስለ ክርስቶስ ኢየሱስ እኛ የሰዓት ነው እንድንረዳሽ ስለ ኢየሱስ ብቻ ስበኪ አላቋረጥሽ ምሽ ስታመልኩ ያምልኮ ስርዓት ይኖራችሁ ነው በቃ ለምሳሌ መዝሙር እኮ ልንገር አንዴ ቸርች ስታመልክ አምልኮ ስላምልኮ ልንገርሽ ስላምልኮ አይደለም አይጠየቅኩሽ እኔ ያምልኮ ስርዓት አይደለም አለባበስ አይደለም ጥያቄ ስለ ኢየሱስ ክርስቶስ ስለቂን ስለ ኢየሱስ ክርስቶስ ስለ እንደ ጌትነቱ ምን ብዬ ለመስክርክ እኮ ጌታ ነው አልኩ እኮ ጌትነቱ ነው ኢየሱስ ጌታ ነው የሚለው የተለየ ፍጥረት የለው መልክ የለው የተለየ ዲዛይን የለው ምን ብየልስ በቃ ጌታ ነው የሚለው ጥቅስ ስጪኝሽ ኢየሱስ ጌታ ነው የሚለው ጥቅስ ኢየሱስ ጌታ ነው የሚለውን ጥቅስ ስጪኝ እንዴ አንተ ጥቅሱ ምን ያረግልሃል ከኔ ጋር አሁን ይሄን ከመትለኝ በታስተምረኝ አይቀልም በቃ እሺ አሁን ልመልስልሽ በቃ እሺ በቃ ሚውት አድርግ ተባረክ እሺ መልስልሽ ተባረክ እኔ አገልጋይ ለይን አገልጋይ ወንጌላማኝ አገልጋይ ነኝ ስላልሽ ማለት እኔ በውሸት የሚከብር ጌታ አለ አላቅም እንደዛ ስላልሽ ነው ውሸት በራሱ ደግሞ በስራ አንጸርቃለ ለምትሉ ሰዎች ሲኦል ይከታችኋል ማለት ነው ውሸት በራሱ ማለት ነውና ብሩክ በመድረክ አገልጋይ አይመስለኝም ጸዳት ነበር መስራ ያለች መሰለኝ ለዚህ ሰማው መሰለኝ እኔ አልሰማውም ዘይዶዬ እሺ ጥያቄው አይ ጸሎት ነው ያለችው ጸዳት ሳይሆን ጸሎት ነው ያለችው ነው ሶሪ እኔ እዚህ ውስጥ ያለ ክርስቲያን እያንዳንዱ ራስ ገብተናቸው እንደው ኢየሱስ ጌታ ነው የሚለውን ጥቅስ እንደላቸው እንደው መዳን በሌላ በማንም የለም ኢየሱስ ጌታ ነው እነዚህ በጣም ኮመን የሆኑ በጣም የተለመዱ ጥቅሶች ናቸውና ያስቸግራል ብያ እንትን አይደለም ማርያምን ተጠሏታላችሁ የሚል ነው የመጀመሪያው ነገር እኔ አንቺን በጣም ወድሻለሁ የጌታን እናት አይደለም እኮ የሚሰድቡኝን ሰዎች ታች በኮሜንት በውስጥ የሚሳደቡትን ሰዎች በጣም ነው የምወዳቸው ይሄ ክርስቲያናዊ ማንነታችን ነው የሚሰድቡንን የሚያሳድዱንን ምንወድ ክርስቲያኖች ነን አይደለም የጌታዬን እናት ማለት ነው እጅግ በጣም ነው ምንወዳት ደግሞ እምናከብራት ማለት ነው ተመልከቺ ዓለም ወደድ ግን በእናንተ የናንተ ዓለም ወደድ ለሷ ዓለም ዘመር ነው ለሷ ዓለም ስገር ነው ለሷ ወደሷ ጸሎት ዓለም ጸለይ ነው ይሄን ደግሞ ምን ቃወመው ነው
ለምን መጽሐፍ ቅዱስ ስላላዘዘን እኛ ለእግዚአብሔር ቃል የምንገዛ ስለሆነን ተመልከች እግዚአብሔር ለሷ የሰጣትን ክብር ሳናጓድል የምንሰጥ ክርስቲያኖች ነን ትውልድ ሁሉ ብጽዕት ሉኛል አለች አይደል ማርያም ብጽዕት ምንላት በጌታ እናት በጌታ እህታችን በእምነት የተነገራትን ቃል የተቀበለች ታላቅ ሴት በደንብ ነው የምናከብራት እኛ ይወልሽ እኮ ማርያምን አንድ ሰው ክርስቲያን ሆኖ እጠላታለሁ አልወዳትም ወይ ደግሞ ከጌታ ቃል አግድሎ የሚናገር ሰው የለም እንደዛም ይልም የለም በጭራሽ ግን የናንተ ሚዛን የናንተ ፍሬም እንድነው ማክበር ወደሷ ጸሎት ማድረግ ማክበር በሰይሏ ፊት መስገድ ማክበር ወደሷ መዘመር ነው ይሄ መጽሐፍ ቅዱሳዊ አይደለም ለዛም አናረጎ መቼ እድሜ ልካችንን ወደ ጌታ እስክንሄድ ድረስ ምንቃወመውም ትምህርት ነው አናደርገው ሁለተኛ በጣም ብዙ ጊዜ ሲነገር መስማው አጋንንትም እኮ ያምናል ይላል በጣም ብዙ ጊዜ ይቅርታ አጋንንት ምን ብሎ ነው የሚያምነው እኔ ብሩክ ምን ብዬ ነው ማምነው አጋንንት ያምናል ሲባል ምንድነው ይያል ያለው ክፍሉ ብሩክስ ምን ብሎ ነው የሚያምነው አጋንንት ብሩክ እንደሚያምነው አያምንም ብሩክ ምን ብሎ ነው የሚያምነው ከሶስቱ ቅዱስ አንዱ አካል እርሱ ኢየሱስ ክርስቶስ ስለ ኃጢያቴ ስለ በደሌ ስለ መተላለፌ በወንበዴዎች ማል ተሰቀለ ልዩነቱን አይሹ ስለኔ መተላለፍ እርሱ ቆሰለልኝ ሞተልኝ ደግሞ ተነሳ ሊወስደኝ ይመጣል ብዬ የማምን ሰው ነኝ እኔ አጋንንት እንደዚህ ብሎ ነው የሚያምነው አይደለም እግዚአብሔር ስለመኖሩ እኮ ነው የሚያቀው ያቃል የተባለ ወዶ ነው የሚያቀው ኢየሱስ ክርስቶስ እኮ እኛ በክርስቶስ ኢየሱስ ስም ነው አጋንንት የምናዘው ክርስቶስ እኮ በቃል እኮ ነው የሚያዘው ውጣ እኮ ነው የሚለው ይጥለዋል በቃ እንደዚህ እኛ በወደቀው ላይ ነው እኮ የቆምነው በጣለል ላይ ነው የቆምነው ወዶ ነው የሚያቀው ያቀዋል ለዛውም በፍራት በመንቀጥቀጥ ያቀዋል ማለት ያምናል ማለት መኖሩን ያቃል ማለት ግን የኛ አይነት እምነት አለው ማለት አይደለም ለዛ ነው እኮ መጽሐፉ ሲያነጻጽር አንድ ሰው ስራ ከሌለው ህይወት ከሌለው ሲኖር የክርስትና ቅድስና ከሌለው እምነቱ እንዳጋንንት ነው እኮ ያለ ያለው ያቆብ ንጽጽሩ ከአጋንንት ጋር ነው ፍሬ የሌለው ሰው ህይወት የሌለው ሰው አመኛለሁ በክርስቶስ ኢየሱስ ያለና ፍሬ የሌለው ሰው ህይወት የሌለው ሰው ሰው በመግደል የሚኖር ሰው በአመጽ ውስጥ እየኖር ያለ ሰው እሱ እምነቱ እንዳጋንንት ነው ንጽጽሩን ተመልከች ያመነ ሰው በክርስቶስ ላይ የተገጠመ ሰው በፍሬው ይታወቃል ነው ያዕቆብ ያለን ያለው ለዛ ነው እስራኤል የሌለው ሰው እምነት አለኝ የሚል ነገር ግን እስራኤል የሌለው ሰው እምነቱ ሊያድነው ይችላልን ይላል ሊያድነው ይችላል ጥያቄ የተነሳው ምኑ ላይ ነው እምነቱ ላይ ነው የሱ እምነት ከአጋንንት ጋር አንድ አይነት ነው ህይወት ከሌለው ለምን በክርስቶስ ኢየሱስ ያመነን ሰዎች የክርስቶስን ህይወት ምን እንኖርና ምክንያቱስ ከዛፉ የተነሳ ከግንዱ የተነሳ ቅርንጫፎች በህይወት ይኖራሉ ሶ እንደዚህ ነው ማለት ነው እቴ ተባረክ ይግን መተሽ እንትን ስላልሽ ጥያቄ ካለሽ ግን ሰማሻል ተባረክ እሺ ብሩኬ ተባረክ ሌላ ጥያቄ አለሽ አዎ እኔ ያለ የመለስ ከመልስ እግዚአብሔር ይባርክልኝ እግዚአብሔር ያክብርልኝ እኔ ደስ ብሎኛል ነገር ግን ለምን ለማርያም ለእግዚአብሔር ለክርስቶስ መስገድ ሲገባ ለማርያም ክብር ለማርያም ጸሎት የተባለው አንጻራዊ ሲሆን እኔ በኔ ጌታ እናት ተመሰገናለች እናት ተከበራለች እናት ይዘመረላታል እናት ሁሉም ናት ስለዚህ እናት ሁሉም ናት እና እመቤቴም በክርስቶስ ደም ውስጥ ወይም ደግሞ በሷ ደም ውስጥ አልፎ እስከመጣ ድረስ መመለኳም መሰገዱም መዘመሩም እኔም በቁም ላለው በስጋዊ ዓለማዊ ለእናቴ የማደርገው ስለሆነ እኔ ነው ብዬ ነው የምቀበለው ለማንኛውም እግዚአብሔር ይባርክልኝ እኔ አገልጋይ ነበርኩ ከቤተ ክርስቲያንም ያስወጣኝ ስርዓቱ በጣም ስለተበላሸ ራይ ታየኝ ካላገባሁሽ ለሱ ራይ ታየው አባት እኮ ለእኔም ራይ ይታየኛል ለእኔ እንጀራ አባት ነው እንዴ ክርስቶስ ራይ ታይቶኛል ካላገባንሽ እንዲህ ካላረንግሽ በቃ በስጋ ስጋዊነት የአገልጋዮች መፋተቅ ሲመጣ ነው ቤተክርስቲያንን ረክ ትቻት ይወጣውትኝ እና አሁን ቤተክርስቲያናቸውን በደንብ ይሁ ራሳቸውን መርምሮ አምልኮ ጥሩ ቢሆን የተሻለ ነው እግዚአብሔር ይባርካቸው አሚን ቴንክ ዩ ተባረኪ ግን እኔ የምልሽ እህት አለም ሶሪ በጣም
መጀመሪያ ስትመጪ ማንን አይተሽ ነበር የመጣሽ? ሰው ነው ኢየሱስን? አኔ ክርስቶስን አይቼ ነው የመጣሁት። በባዶነቴ ነው የመጣሁት። በባዶነቴ። እሺ እሺ። ኢየሱስ ገብቶሻል? ስለገባኝ ነው ነው ላግልግሎት የሚል ነው ነው። ኢየሱስ ገብቶሻል ወይ? ኢየሱስ አላልኩሽም? አዎ። ታለም ስሜት አያቶኝ። እሺ ታለም፣ እኔ አሁን በጣም ሁላችንም ረጋ ብለን በፍቅር ነው እያወራንሽ ያለ ነውና ኢየሱስ ክርስቶስ ገብቶሻል ወይ ነው ያልኩሽ። ማለት ጌታችን ኢየሱስ ክርስቶስ? አዎ ገብቶኛል። ገብቶሻል ወይ? አስከፍቶሻል ወይ? አዎ አባይ ጌታ ክርስቶስ ማለምን ይገፋኛል። እሱን እኮ ነው ምጭ አረስ። ያ ኦኬ። እሺ ቤተክርስቲያን ውስጥ ሰው ሲመጣ የሚመጣው ኢየሱስ ክርስቶስን ብሎ ነው የሚመጣው። ኦኬ። ክርስቶስ ሰዎች ሰውን አይተው ከተመለሱ ክርስቶስ ኢየሱስ እኮ ኢቭን እናንተስ መሄድ ትፈልጋላችሁን ብሏቸዋል እኮ ደቀ መዛሙርቱ። ኦኬ። የሚሄድ ሰው ሁልጊዜ ይሄዳል። ኢየሱስን ብሎ ግን የተከተለ ሰው ኢየሱስ እንኳን እናንተም ብትሆኑ ሂዱ ሲላቸው እንኳን አንሄድም ነበር መልሳቸው። ለምን? አንተ የህይወት ቃል አለ ነው ያሉት። አየሽ? በየትኛውም ምድር ላይ በየትኛውም ዓለም ላይ በህይወት እናውራ ካል አንቺ ያለሽበት በጣም በጽድቅ በቅድስና የማይጠጡ የማይቀሙ ደግሞ አገልጋዮች ምናምን የምትያቸው በጣም መታው መልአክ የሆኑ አገልጋዮች ዘንድ አይደለም ገባውኝ የምትይኝ። ገብቶሻል? ግን ፖይንቱ ምንድን ነው ካልሽ፣ ማንን ብለሽ ነበር መጀመሪያ የቆምሽው? የኔ ጥያቄ ነው የሚሆነው። ለምን ጌታን ብለው የመጡ ሰዎች ሊያስወጧቸው አይችሉም። እንኳን ሰዎች አይደለም ጌታ እንኳን ሂዱ ሲላቸው አንሄድም፣ አንተ የህይወት ቃል አለ ብለው ከጌታ ጋር ሙጥኝ የሙጥኝ ብለው ቀርተዋል። እሺ፣ ክርስትና መሆን ያለበት እንደዛ ነው። ሰዎች ሊያስከፉን ይችላሉ፣ ፓስተሮች ሊቀየሩብን ይችላሉ፣ ታዩ ፓስተሩ በእኛ ላይ ሰልፍ ሊነሳ ይችላል። አስቸጋሪ እስከ ሞት ድረስ ሰልፍ ሊነሳብን ይችላል። እንኳን አይደለም በሰዎች የንግግር በሰዎች ፍላጎት ቀርቶ ሰልፍ ክርስትና ላይ ሰልፍ ሊነሳ ይችላል አይደል? ሐዋርያቶች ግን በዛ የህይወት ትግል ውስጥ እንኳን አይደለም ሰው ተሳደበን፣ ሰው አስከፋን፣ ፊቱን አዞረብን ብለው ቀርቶ ደብድበዋቸው በድንጋይ ወግረዋቸው ከጣሏቸው በኋላ ይህንን ኢየሱስንማ አንተውን ብለው አቧራቸውን አራግፈው ዳግም ይሄንን ኢየሱስን ገብተው ይሰብኩ ነበረ። አይሽ ሰው ኢየሱስን ሊረዳ የሚገባው ሌቭል ይሄን ያክል ነው። ለምን ቤተክርስቲያን በባህር ውስጥ ያለች መረብ ናት። በዛ ውስጥ ብዙ ሰዎች አሉ። ገና የጠራ ንጹህ የሆነ ጻድቃን መላእክት ካራክተር ያላቸው ምናምን ሰዎች የተሞላበት ምድር አይደለችም ቤተክርስቲያን። ኦኬ። ብዙ ሰው ነው ያለበት። መረብ በባህር ውስጥ ተጥሎ አሳውንም ጠርሙሱንም ድንጋዩንም ምናምን እንደሚይዝ ሁሉ ቤተክርስቲያን ውስጥ ያሉትም በጣም ብዙ ሰዎች ናቸው ያሉት። እነሱን ብለን የምንኖር ከሆነ እታለም ሁሌ እንደተሰናከልን ነው፣ የትም ብንሄድ ማለት ነው፣ የትም ብንሄድ። ዋናው ግን ሁላችንም የተጠራ ነው ማንን እያየን እንድንሮጥ ነው? የሃይማኖታችንን መስራች ክርስቶስ ኢየሱስን። አይሽ እሱን እያየን እንድንሮጥ ነው የተጋበዝ ነው። ለምን? ጌታ እንደ ሰው ስላልሆነ፣ ጌታ እንደ ሰው አይደለም። ጌታ በድሮ አንቺ ያን ያገለግለዋለሁ ብለሽ እንኳን በአገልግሎት ውስጥ ከነበርሽ በዛ ፍቅር ውስጥ አሁንም ለአንቺ የተለየ ፍቅር የለውም ጌታ። አሁንም ጌታችን ኢየሱስ ክርስቶስ ይወድሻል። ቅድም ብሩኬ በደንብ አስቀምጦልሻል። ስለ ማርያም ስታወሪ እኛ የምናወራው ስሜታችንን አይደለም። አንቺ እንደ ማርያምን በስሜትሽ እንደተረዳሻት እኛ ጋም ስሜት አለ። ኦኬ። ክብር ብናመጣላት የሆነ ነገር ብናረግላት እንዴ እናቱ አይደለችም ወይ? እንደው ከዚህ በለጠ እንደው የሆኑ ዝማሬውም የሆነም ነገር ቢኖርላት ብለን እንደ ሰው እንመኛለን። ግን ምኞታችን ከእግዚአብሔር ቃል ግን አይበልጥም። አየሽ፣ የኛ ምኞት የኛ ፍላጎት ከእግዚአብሔር ሐሳብ ግን አይበልጥም። እኛ ምኖች ነን? አማኞች ነን። አማኞች ነን ስንል ምንድን ነው እያልን ያለ ነው? እግዚአብሔር የሚባል መሪ አለን። አየሽ፣ ፈቃዳችንን ስሜታችንን ለማን ነው የምናስገዛው? ለእግዚአብሔር ነው የምናስገዛው። ስለዚህ እኛ ከሚሰማን ስሜት፣ አንቺ ከሚሰማሽ ስሜት በላይ እግዚአብሔር ስለ ማርያም ምንድን ነው የሚሰማው ነው ጥያቄው። ምንድን ነው የሚያየው? ኦኬ። ሰው ልጆች ለማርያም ክብር፣ የሰው ልጆች ለማርያም ዝማሬ፣ የሰው ልጆች ወደ ማርያም ጸሎት እንዲጸልዩ ፈልጓል ወይ ብለሽ ብትጠይቂ መጽሐፍ ቅዱስ ውስጥ የእግዚአብሔር ሐሳብ የለም። ስለዚህ የወንጌል አማኞች የኛ የምንለውን ሐሳብ ወደ ጓሮ አስቀምጠን የእግዚአብሔርን ሐሳብ ነው የተቀበልነው።
ለምን አንድም ቦታ ላይ መጽሐፍ ቅዱስ ስለ ማርያም ወደ ማርያም ለማርያም አድርጉ የሚል የመጽሐፍ ቅዱስ ንባብ የለም ለምሳሌ ዮሐንስ ወንጌል ምዕራፍ 2 ጥሩ ማሳያ ነው ሁሌ ነው የሚጠቀሰው እዛ ክፍል ላይ በተደረገ ተአምር ውስጥ ሐዋርያቶችም ደቀ መዛሙርቱም በእርሱ አመኑ ነው የሚለው አይገርም በማን በክርስቶስ ኢየሱስ አየሽ የሚደረጉ ተአምራቶች የሚደረጉ ነገሮች ሁሉ ማርያምን ለማጉላት ለማርያም የሆነ ነገር ለማምጣት ተደርጎ አይታወቅም መጽሐፍ ቅዱስ ውስጥ አይታወቅም የወንጌልም ሴንተር አይደለችም ማርያም ለምንድን ነው ጌታዬን ያላደረገው ለምንድን ነው እንደሰው አሁን እንዳሰብሽው እኔም እንደማስበው ለምንድን ነው ለማርያም እንደዛ እንዲደረግ ያልፈለገው አላቅም ቢፈልግ ኖሮ ግን እንደሚጻፋ ማምናለሁ ቢፈልግ ኖሮ ሐዋርያቶችን እንደሚያስተምር አቃለሁ ለምን የእግዚአብሔር ሐሳብና ፈቃድ ማናችንም ለማጉላት ግን አይደለም አየሽ ያ እግዚአብሔር ሐሳብና ፈቃድ ኢቨን መንፈስ ቅዱስ እንኳን ሲመጣ የሚያከብረው ማን ነው ኢየሱስ ክርስቶስን ነው አየሽ የእግዚአብሔር እውነት ማን ነው ካልሽ ልጁን በመካከላችን ማድመቅ ነው ማግነን ነው ለዚህ ነው ማርያም ባለችበት ቦታ ላይ ሐዋርያቶች ያመኑት በማርያም አይደለም ሐዋርያቶች እኮ ባሉበት አይሽ ባሉበት ተአምር ተሰራ ብላችሁ በመሰብኩን በዛ መንደር ላይ ስለ ሐዋርያቶች ስለ ማርያም ምንም ያረውት ነገር የለም እንደውም ደቀ መዛሙርት በክርስቶስ ኢየሱስ እንዳመኑ ነው የሚናገረው ኦኬ ለምን ካልሽ የወንጌሉ ሴንተር ማናችንም ስላልሆነን የወንጌሉ ሴንተር ዛሬም ቢሆን ክብር የሚገባው ዛሬም ቢሆን ምስጋና የሚገባው ዛሬም ቢሆን ውዳሴ የሚገባው ጌታችን ኢየሱስ ክርስቶስ ነው ይሄንን ማርያም ተቃወማለች ወይ በፍጹም አትቃወምም ለምን ማርያም ለክብሯ የኖረች እናት ስላልሆነች አይሽ እንደ ቃለ ይሁንልኛለች ይድንቅ የእምነት እናት ናት ከጌታ ዘንድ ከሷ ከጌታ ዘንድ ነው የምትቀበለው ምንዋን ሪዋርዷን ሪዋርዶናሽ ሰዎች አገልግለው በዚህ ምድር ላይ ለታይታ ቢያገለግሉ ከሰው ዘንድ ነው የሚቀበሉት ማርያም ለታይታ ያገለገለች እናት አይደለችም አምላኳን ከኛ ዘንድ ሽልማት የሚሰጣት እናት አይደለችም የሷን ያገልግሉት አክሊል የሚሰጠው በላይ በሰማይ ያለ እግዚአብሔር ነው በመጨረሻው ጌታችን ኢየሱስ ክርስቶስ በክብር ሲገለጥ እናታችን ቅድስት ድንግል ማርያም ከጌታ ዘንድ የምትቀበለው አክሊል አላት እኛ ግን ዛሬ አንሰጣትም እኛ ዛሬ እንድንሰጣት አለ መጽሐፉ የሚያስተምረው አየሽ ለምን እሷ በክብር ከጌታ ዘንድ የምትቀበለውን ያንን አክሊል ጌታ ነው የሚሰጣት በመድር ተመስግና በመድር ሆኖ የሚቀር ነገር አይደለም አገልግሎታችን ይሄ በጣም መስተዋል አለበት ኦኬ ስለዚህ ቁም ነገሩ ምንድነው ካልሽኝ እንደወንድም እንደ አገልጋይ ምን ነግርሽ ነገር ምንድነው የቀርሞ ፍቅርሽን አስቢው ኢየሱስ ክርስቶስ ዛሬ የሚወድሻል ዛሬም እሱን በማመን የዘላለም ህይወት እንደሚገኝ መጽሐፍ ቅዱስ በግልጽ ይናገራል ስለዚህ የምንናገረው የምናወራው ይሄ ያዳነውን ኢየሱስ ክርስቶስ ይሄ ህይወት የሰጠውን ኢየሱስ ክርስቶስ ለሁላችን በመስቀል ላይ የሞተውን የናዝሬቱ ኢየሱስን ነው ምንሰብከው ስለዚህ ብዙ እማየው ሐሳብሽም በውስጥሽም ያለው ነገር ምንድነው መጽሐፍ ቅዱሳዊ የሆኑ ትምህርቶች አለም እንጌጅ ያደርጉሽ ያሉት ሶ መጽሐፍ ቅዱስን ማንበብ ከተውሽ መጽሐፍ ቅዱስን እንድታነቢ የእግዚአብሔር የሆነውን ነገር እንድታነሺ በጌታ ፍቅር አበረታታሻለሁ እና ያለን ምክር ወንድማዊ ምክር ይሄ ነው በጣም የተወደደን ወንድሞች ነን ለየትኛው መንፈሳዊ ጥያቄዎችሽ እኔ ያለው ብሩክ ያለ ዜዶ አለ ከላይ ቴዲ አለ በጣም እውነት አርነት የሚለው ወንድም ማለት ነው ለንድረዳሽ በጣም በፈቃደኝነት አለን ችግር የለም እታለ ተባረክል አሜን ኦርቶዶክስ ላይ ግን ክርስቶስ የለም እኔ ጌታ ላሳይሽ በተወሰኑ ጥያቄዎች አይ ኦርቶዶክስ ላይ ክርስቶስ የለም አሁን ሌላ ሰብከት አቆ ላሳይሽ በሆኑ ጥያቄዎች ጥያቄ እድል ስጠን በሆኑ ጥያቄዎች ላሳይሽ ኦርቶዶክስ ላይ እችን ብቻ መልስልኝ የለም አቆ ላሳይሽ እንዳሌለ ላሳይሽ እኮ አልኩሽ እንዳሌለ ማንኛውም ስለ ክርስቶስ ና እኔ ላንቺ አሁን ስበኩ በቃ ይሄው ላሳይሽ እኛ አባት ታቂያቸዋለሽ እሺ እኛ አባት ታቂያቸዋለሽ አው እሺ የተወደዱ አባት ናቸው እሺ አሁን በደንብ ስሚ እሺ አንድ ልክፈትልሽ አንድ ቪዲዮ ልክፈትልሽ አንቺ ያለ ምግባር ስራ ሳትሰሪ ኢየሱስን በማመን ብቻ መንግስተ
ይሰማል? አዎ ይሰማኛል። እሺ ስራ ሳትሰሪ በእምነት ብቻ ስራ አመትሰሉ ካመንሽ በኋላ ነው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ብቻ መንግስተ ሰማያት ገባለሁ ልጅ ታምኛለሽ? አዎ ኢየሱስን በማመን ብቻ ማለት ነው ያለ ምግባር ምግባሪ ሳይመዘን ኢየሱስ የሰራልሽ ብቻ መንግስተ ሰማያት ያስገባሻል። በሱ ሞት ህይወት ስላገኘው ድናለሁ። ኦኬ ጥሩ በደንብ ስሚሽ አሁን በደንብ ስሚ ያው እሺ በደንብ ስሚ ያው ኦርቶ ያው ቢያንስ ወንጌል ነው ታላጠገብሽ በደንብ እንድሰሚው ነው ይሄን ነው ወዲን በገነት አርፎ ውሎ ሰኞ ማለት ኃጢያት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ኃጢያት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። እንዲህ ሲመላለስ ይኖራል። እሁድን ያረፈ ቅዳሜንም እሁድም ያከበረ እንደሆነ ደግሞ አርብ ማታ በመሽት ከሲኦል ወጥቶ እሁድና ቅዳሜን ሁለቱን ቀን አርፎ ሰኞ ሲነጋ ወደ ሲኦል ይወርዳል። በሌላ ቀን ስለሰራው ክፋት 5 ቀን በሲኦል ይሰነብታል፣ ሁለቱን ቀን በገነት ያርፋል። እንዲህ ሲመላለስ ይኖራል። ኋላ ግን ጌታ የሚመጣ በዕለተ ሰንበት ነውና ከሲኦል እንደወጣ ይቀራል። ቅዳሜና እሁድን ያከበረ ሰው ከሲኦል እንደወጣ ይቀራል። እንደዚህ ከተሰበከ ኢየሱስን ይሰብካሉ ብዬ መናገር አልችልም። ለምንድን ነው የማልችለው? ሰው ሰንበትን እያከበረ ኦኬ፣ የተሻረውን ያንን ሰንበት እያከበረ ከሲኦል ይተርፋል የሚል ትምህርት የሚሰብክ ኢየሱስን ይሰብከዋል ማለት አልችልም። ኢየሱስ ክርስቶስ ብቸኛ የሲኦል ማምለጫ መንገድ ነው። እንኳን አይደለም ሰንበትን ሰባቱንም ቀን ቢያከብር ሰው ከሲኦል ማትረፍ አይችልም። ሰው ከሲኦል መትረፍ የሚችለው በእግዚአብሔር ልጅ በክርስቶስ ኢየሱስ ባለው እምነት ብቻ ነው። የእግዚአብሔር ልጅ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ግን ህይወት የለውም። ሶ ክርስትናችን ሊመሰረት የሚገባው በማን ነው? በዚህ በንጹህ ወንጌል ነው። መዳን በማንም የለም። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም ይሄ ስም ነው። ማን? ኢየሱስ የሚለው ስም። አየሽ? ወንጌሉ ይሄ ነው። አሁን ላይ እንደዚህ አይነት ወንጌሎች ወንጌል ተብለው በአውደ ምሕረት ላይ ይሰበካሉ። ኢየሱስ ይሰበካል ወይ ብለሽ ከጠየቅሽኝ ሊሰበክ አይችልም። ብቸኛ አዳኝ የሆነበት ኢየሱስ መድረክ ነው ያለን። እኛ ቤት የሚሰበክ አብሮ የሚነገር ቀናቶች በሉ ጻድቃን በሉ መላእክቶች በሉ የለም። የኛ መድረክ ላይ አንድ ነገር ይሰበካል፣ ኢየሱስ። ያውም ምን ተብሎ? መዳን በማንም የለም ተብሎ። ይሄ ነው ወንጌል ላይ የማንሸቅጠው። የማንሸቅጥ አማኞች ነን፣ የማንጨምር አማኞች ነን። እገሌም ያድናል፣ እንትናም ያድናል፣ የሆነ ቀን ደግሞ እንትን ያደረገ ይጸድቃል የምንል ሰዎች አይደለንም። በክርስቶስ ኢየሱስ ደም ላይ አንቀልድም። መዳን በማንም የለም የሚለው የእግዚአብሔር ቃል የታመነ ነው። ዛሬም ድረስ ሐዋርያቶች ከ2016 ዓመት በፊት የሰበኩት ያ ንጹህ ወንጌል ዛሬም በመድረካችን ላይ አለ። አብሮ የሚሰበክ እገሌ ፓስተር ያድናል፣ እገሌ ቦታ ላይ ሄደ እንትን ትድናለ፣ ትጸድቃለ፣ መንግስተ ሰማያት ትወርሳለ ብለን የምንሰብከው ማንም የለንም። መስበክም ከጀመርን የምናወራለት የናዝሬቱ ኢየሱስ ክርስቶስ ዛሬም ለሚያምኑት ሰዎች ህይወትን ይሰጣል። ይሄ ነው ወንጌል። አጭበርባሪ ነው። እንደ ብሎክ እንኳን አደረገ ቴክስት እንኳን እንዳልጽፍለት ሚዩት አድርገ ነው። አባዬ ተባረኪ። ያ በውስጥ መስመር እናወራለን። ተባረኪልኝ። ለማንኛውም እኔ በውስጥ መስመርን በምንም አገኛለሁ። ለማንኛውም ስለ ዶክትሪና ተስበኩ፣ አምልኳችሁን አስተካክሉ። ተባረኪ። ታማልዳለች፣ ማርያም ታማልዳለች። ለእናንተም ልብ ትስጣችሁ። ተባረኪ ታለም። ተባረኪ። ታማልዳለች። እኔ ጌታ መቤቴ ታማልዳለች። እሺ እንግዲህ አስቢ፣ ማርያም ታማልዳለች። አሁን ይሄ እምነቷ ነው። በትክክል እንደምትሰማን አውቃለሁ። ለዚህ ትምህርት የትኛውም አገልጋይ ማለት ነው ማርያም ማማለዷን የሚገልጽ ማስረጃ ግን አይሰጥሽም። ታለም አይሰጥሽም፣ በእርግጠኝነት ማለት ነው። ጠይቂ። አይ ማንም ይሰጥሽ የለም። ያው እንደው ነኝ ስላልሽ እንደው
ለማለት ያክል ነው እንጂ እንዳልሁሽ ወይ ደግሞ እንዳልነበርሽ እንደው ንግግርሽ በደንብ ይገልጻልና ሶ ጌታ ኢየሱስ ይባርካችሁ እንቀጥላለን ብሩኬ ጸጋው ይብዛል ተባረክ እሺ ኢያሱ ዘ አምራሃ ነው እንዴት ነው ዳጅ ይሰማል ሚውት ነ ማይክን ክፈተው ምን እንዴት ዋላችሁ ያ አልነበረች የሚያስተዋውቃል እኮ ሽኬት ቤተ እምነት ነ እኔ ነኝ አዎ አንተ ብራዘር እኔን አይደለም እቺ ስም ጠይቀው ምን አውቃለሁ ማለት እየተከራከርኩ ስለሆነም ሜሴጅ ምን እንዳልጽፋ አደረከ የቴክስት እንዳላደርግ ስናገርም ዘጋህብኝ ታውቀኛለህ ይሄ ነው በእንትን ቢሆን ብራዘር እኔ አንተን በፍጹም አልነካውም የዘጋው እሺ ዜዶዬ ነው ብራዘር በቃ ገባህ እኮ አሁን ምንም አያስፈልግም በቃ አሁን ወደ ጉዳዩ እንግባ እና እንቀጥል ኬት ቤተ እምነት ነው ዳኒ ያረክሰኔ ኦርቶዶክስ ተዋህዶ ክርስቲና እሺ ኦርቶዶክስ እየመጣው እሺ ቴዳ ያለ እሺ ሶሪ በጣም ከቴዳ ጋር ቀጥሉ ወገኖች ሼሩ ግን በጣም አነስተኛ ነው ኔጋ ወይ ቆሞ ነው 322 ላይ ነው ቆሞ ኔጋና ስንት እንደሆነ አላቅም ግን በጣም ሼር ይደረግ 6000 ነው እሺ ኔጋ ስለቆመ ነው ፕሊስ ሼር አርጉት በጣም ሼር ይደረግ እና አገልግል ቢያንስ በዚህ ሰዓት ከ6000 በላይ መሆን ነበረበትና ሶ ብዙ ሰው ነው ያለው በጣም ሼር አድርጉት ጸጋ ይብዛላችሁ ቴንክ ዩ ተባረኩ በጣም ሼር ይደረግ ከ10000 አስበልጡት እስቲ እና ሰርፕራይዝ አርጉኝ እሺ ቴዳ ይቀጥሉ እሺ እሺ ኢያሱ ቤቱ ራስ አለውና በራሱ ነው የምናወራው ኢየሱስን በማመን ብቻ ልባርክ ብቻ የሚል ቃል አለው ኢየሱስን በማመን ብቻ ይዳናል አይዳንም ብቻ ይዳናል ሰላም ምን ካትልን ምን መጨመር አለበት መጨመር ያለበት ትዛዛት አሉ እነሱን ካላደረክ አትድንም ሰላምን እሺ ሰምቻለሁ አሁን የምታሳየኝ ነገር በጣም በግልጽ ባልተደበሰበሰ ቪዲዮ ሲሰምተን ምን ዳን የሚውት አርጋው ያ ሚውት ዲስኮኔክት አረጋውን ቀጥሉ እሺ ባልተደበሰበሰ ሁኔታ በግልጽ እንድታሳየኝ የምፈልገው ነገር ኢየሱስን ኢየሱስን ተው በማመን አይዳንም የሚለው በማመን አይዳንም የሚለው ሳይ በማመን አይዳንም ሳይሆን በማመን ብቻ ትድንም ነው ሳታምን ታዲያ ትድናለህ እንዴ በማመን ብቻ አይዳንም በማመን ብቻ አይዳንም ለሚለው መልስ የምሰጥህ ህይወትን ለመውረስ ብትፈልጉስ ትዛዛትን ጠብቁ ይላል እኔን መኑ አይደለም ያለው ሳይአምኑ መቼም ትዛዛትን መጠበቅ አይቻልም እንግዲህ አራውጣው ተክሱ ላውጣል ለላይ ነው አ ምሽ ኮሜንት ምጽፉ እህቶች ወንድሞች በጣም ወዳችሁ ማከብራችሁ ክርስቲያናዊ ብልጫችሁ ይታይ ክርስቲያናዊ ተጽዕኖ ፈጣሪነታችሁ ይታይ ሰዎች ያልዳኑ ሰዎች እግዚአብሔርን የማያውቁ ሰዎች መስመር ሊስቱ ይችላሉ የናንተ ብልጫ እነሱ መስመር ሲስቱ እናንተ ማብራችሁ መስመር በመሳት አይደለም እያሱ አንተስ ከተወጣ ድረስ ነው ምሽ ግን አሁን ይሄን ሁሉን ተማውጣት አይተበቅም ነበር ያው ማወቅ ነበረብኝ ግን አውጣው ግድ የለህ ለምን አውጣው እንዳልኩ አውጥተን ስናያው እኮ አውጣልኛ እንደዛ ከሆነ በተሎ ብታወጣው አሪፍ ነው አለኝ ጋር እንደዛ ተሳስተውሳለሁ ግን እያገላበጥኩ ነበር አይ አው ቆይ አላሰላምኩት መስለኝ የነገርኩ እንግዲህ አውጣው ታዲ ዘይቱ በኮሜንት ደጋግሜ ትጽፍ ኮሜንቴን አላ ያልክ ወዝ ጽፍ ይላል ሚስጥሩ ምንድነው ያልኩ ነበር አላ ይወጥም አዴ ላም ነው እዚህ ስራ ላይ ሆኜ ነው አጣ ነው ንጉስ አሉ ንጉስ አሉ እሺ ያሱ በቃ ሱንቶ ሌላ ጥያቄ ላንሳ እሱን አውጣልኝ አለ ዚያ ረጋብዬ ላውጣው ያየሁን ግን አውጣልኝ እንትን ካወቀው ተክሱ ምንም የታወቀ ሰለሆነ ነው ይሄ ህይወትን
የአባ ገብረ ኪዳንን ሰምታ የአባ ገብረ ኪዳን መጀመሪያ ከዚህ ላይ እንሂድ በዚህ ላይ እንተማመን ረጋበል ላውጣው ያለዚያ ደግሞ አውጣልኝ ለምን ተፈራዋለህ ተክሱ በጣም ፈሪ ስለሆንኩኝ እቺ ነገር ወጥ ሲወዳት ለምን ተፈራዋለህ ብትለው አንተ ያቄ ካልፈራው ልንገር ስማው እንደም በጣም ፈራው ፈራው እኮ ካልፈራው ተክሱ አውጣው አውጣው እኔ ተክሱ ኦቪስ የሚታወቅ ስለሆነ ብዬ ነው ያሱዬ በታይ እንደው ጉራቹ ሆዳችንን ነፍቶት እንደ እንቁራሪቷ ያፈነዳን ነው ጉራቹ ሰው በትዛዝ ሳይሆን በተግባር ነው አውጣውና ስንት ላውጣ ላላቆም ነው ያው ስንት ላውጣለ ይው ተመልከቱ ፈራህ ያለኝን ጥክስ እንኳን የማያውቁ ላውጣ ላውጣ ይችላል ነው ወጣጠሩ ፊኛዎች ናቸው አውጣውሽ ዝም ብለ ነገርኩ 19 ማቴዎስ 19 19 ማቴዎስ 19 17 ላይ እሺ አንብቡ ምን ይላል ወደ ህይወት መግባት ብትወድስ ወደ ህይወት መግባት ብትወድስ ትዛዛትን ጠብቅ የመናፍቃንን ባህሪ ለነገሩ መናፍቅ ስለሆንክ ነው የመናፍቃንን ባህሪ አታሳይ ቁጥር 16 ላይ ይጀምራል መናፍቃን ተውጭ የለም መናፍቅ ማለት አንተ ነህ እኮ ተጠራጣሪ ግማሻማኝ ማለት ነው መናፍቅ ግማሻማኝ ይኸውልህ አሁን አንተን እያሳየውህ ነው ምንባቡ የሚጀምረው ቁጥር 16 ላይ ተረጋብለ ተናገር ዝም ብለህ አትርበትበት አትርበትበት መናፍቅ ደግሞ እናንተ እያነሱ በለው አሁን ቁጥር 16 ጀምራለህ ወይስ ቆርጠህ በማንበብ ልማድ ትቀጥላለህ አሀ ቆርጠህ በማንበብ እሺ አንበው ሂድ አቆጥ ጀምር ትጨምር አልጨምርም እስኪ ሂድ ሰውዬ አትቀጥልና ረጋብ ይላልብልህ አረ ቁጥር 16 ጀምር አትፍራ እሺ ጀግ ነው ከቁጥር 16 ጀምር ማሽ ልጀምርልህ ቁጥር 16 እዛው ጋር ቆነ ያለው ተራራት ወጣም ቀጥል እንጂ ማሽ ልጀምር ነው አትንትራት እነሆም ይላል አረ እዛው ጋር ነው ያለው ልጀምር ነው ባልክበት ትጀምራለህ እዛው ጋር ነው ያለው ቶሎ በል እኮ የሰ አትሰማም እንዴ ስማ እንጂ መጀመሪያ እርሱም ስለመልካም ነገር ለምን ትጠይቀኛለህ እስኪ ጀምር ነበር እስኪ ቶሎ በል ጀምር እየሰማነው ግን ወድጅ ዳንኤል አሁን እየሰማው ነው እኮ ተረጋጋ ግን ዳንኤል ሆነ ፈርጭ ስለመልካም ነገር ስለምን ትጠይቀኛለህ መልካም የሆነ አንድ ነው ወደ ህይወት መግባት ስለድስ ግን ትዛዛትን ተጠብቃለሁ አይልም ሞኝና 16 ጀምር ከቁጥር 16 ጀምር እነሆ አንድ ሰው ቀርቦ መምህር ሆይ ዝም ብለህ ስማ አንተ አትቀለብለ የዘላለም ህይወትን እንዳገኝ ምን መልካም ላድርግ አለው ምን መልካም ነገር ለምን ትጠይቀኛለህ ምን እንዳገኝ ቆይ የዘላለም ህይወት እንዳገኝ እሺ ምን ላድርግ የዘላለም ህይወት እንዳገኝ በጣም ጥሩ እንዳትረሳው ይሄንን የሰውየው ጥያቄ ምንድነው የዘላለም ህይወትን እንዳገኝ ምን መልካም ነገር ላድርግ እሺ ቀጥለው ከዚያ እርሱም ስለምን መልካም ነገር ስለምን ነገር ትጠይቀኛለህ አለውና መልካም የሆነ አንድ ነው ወደ ህይወት መግባት ብትወድ ግን ትዛዛትን ጠብቅ አለው እሺ ምን ለከበታ ዛጋን የሚያልከው እሺ ዛጋን ያለከው በቀብል ብዙ አመሰግናለሁ አመሰግናለሁ ይወላችሁ ጀመር ዳንኤል ጋር እናውራ ዳንኤል ምታወራይ ከሆነ አንተ አሁን ምንም አያውቅም ዝም ብሎ ነው አላው አትስት እንኳን ማለመው ታሳውቀኛለህ እንድታሳውቀኝ እኮ ነው እሱም እኔ ስለማላቅ እንድታሳውቀኝ ነው እኮ ከኔ ጋር እንድታወራ ይፈልገው ቀደም ምን አልኩ ሰው እያሱ ሲናገር ስራት ይዞ እሺ ተረጋጋ አረ ተረጋጋ እባክህ ጥቅስ አነበብክልኝ አይደለ ጥቅስ አነበብክልኝ እሺ አልኩኝ አሁን እግዚአብሔር ይስጥልኝ ስለ ጥቅሱ በጣም አመሰግናለሁ በግድ ቁጥር 16ን አስነበብኩትኝ ከዛ ቁጥር 17 ላይ ሲደርስ አቆመ ቀድም ምን አልኳችሁ የመናፍቃን ባህሪ ጥቅስ ቆርጠው ለራሳቸው የሚፈልጉትን ብቻ መውሰድ ነው የመናፍቃን ባህሪ ነው ይጀምርካት የመናፍቃን እሺ ሚውት ማድረግ ይችላልው እኮ ሚውት ማድረግም ይችላልው ግን ትልልቅ ሰዎች ነን እንከባበራለን እንሰማማለን ብዬ ነው የቆርጠው መውሰድ ነው አሁን ቁጥር 17ን ብቻ ነው እሱ ማንበብ የፈለገው ለምን እንደው ቁጥር 17ን ብቻ ማንበብ የፈለገው አንያቱን ቁጥቋን ተጫዋን ልብዩአለው ስለ ጉልበት አምላክ ላውራ ሚውት አርግ ብራዘር ቴዳይ አንተ ጋር ግን ትል ዘግይቶ መሰለኝ የሚደርስ ቴዳይ ኔትወርክ ይሁን አው ዘግ እሺ ወርደት መጣለ ምክንያቱም ትንሽ ዲሌ ያለ አንተ ጋርና እሱ ሲያወራ ነው አንተ የምታወራውና ዲሌ ያለ ትንሽ ቴዳይ አው በተነዳ እሺ
وردنا تملسنا تدي كشال كندوم كسيستم وته تملسنا أثناتيوس مين تارا قالوا عند ماله hello وش ما تعلو ده أنت مين تارا قال عندي جمع روتني أرسلنا أتنجر ملكة تعلات يا اسم بروموت مارك شاء الله thank you مسيشا اشي تباركو تيداي قتلو تيداي يلا اشي اهون دمص تسمتونيا يدمص يسمع لي ني نتورك يا اهون عارف نا تيداي اشي نتورك يقيا እሺ ወንድማችን ወንጌለ ማቴዎስ ምዕራፍ 19ን ጠቅሶልናል ነገር ግን ቀደም እንዳልኩት ዳን የሚሰማ ከሆነ በእጅ ምልክት ስጠኝ በጣም አሪፍ እሺ ቀደም እንዳልኩት ቁጥር 17ን ብቻ ነው ቆርጦ ማንበብ የፈለገው ቁጥር 17ን ብቻ ምክንያቱም ከላይና ከታች አሉት ለሱ ስለማይመቹት ቁጥር 16ን እንዲያነብ ምን ያክል ግፊት እንዳደረኩኝ አስተውላችኋል ብዬ አስባለሁ ቁጥር 16ን አንብብልኝ ለማለት ነው ከዛ በኋላ ቁጥር 17 ጋር ሲደርስ ትዛዛትን ጠብቅ አለው ብሎ አቆመ ምክንያቱም መከታተል ስላልፈለገ ምክንያቱም ስለማይመቸው ማለት ነው ኦኬ ዝም ብለ መልሰስት አንብብልላለሁ መልሰስት እኔ ሙሉ ወንጌሉን አልፈራም አይደለም ያንን ሁለት ጥቅስ ይቀርና ሙሉን ስላቋረጥከኝ እግዚአብሔር ያክብርልኝ ድጋሚ እንደማታቋርጠኝ ተስፋ አደርጋለሁ አሁን ጥቅሱን አነብላችሁና ከዛ በኋላ የመናፍቃንን ባህሪ ያሳያቸዋለሁ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ህይወት እንዳገኝ ምን መልካም ነገር ላድርጋለሁ የሰውየው ጥያቄ ይሄ ነው ጌታችን ለዚህ ጥያቄ መልስ ለመስጠት መናፍቁ ወንድማችን የተናገረውን ነገር መለሰ ምን ብሎ ስለ መልካም ነገር ለምትጠይቀኛለህ መልካም ይሁን አንተ ካዲ መናፍቃት ወይ ካዲ ነው ወንድ ግን ትዛዛትን ጠብቅ አለው ክርስቶስ እግዚአብሔር ይስጥልኝ አሁንም ስላቋረጥከኝ በጣም አመሰግናለሁ ያው በእድሜ ትልቅ ሰው መሆነንም ያሳየህ ነው ምክንያቱም ይሄ የትልልቅ ሰው ባህሪ ስለሆነ ማለት ነው ወይ ይቱ ገብረውና መናፍቅ ሰላልከኝ አታሸንፍም ልንገር በማጭበርበር በማስመሰል የሚሸነፍ ማንንም አማኝ የለም ገብቷል ወንጌልን በእውነት ነው ወይ ይቱ ግን በዚያ በቃ ምን እኛ ሰወረድኩት ምክንያቱም በጣም ህፃን ስለሆነ ማለት ከትልቅ ሰው ጋር ነው ማውራት የሚገባን ወይ ይቱ ግን በዚያ ያበቃ ውይይቱ ግን በዚያ ያበቃ ውይይቱ ላይ ቀጥሎ ምን ምን ነገር ይናገራል ሰውየው የትኞቹን የሚል ጥያቄ ይጠይቃል ጌታችንም አትግደል አታመንዝር አትስረቅ በሐሰት አትመስክር እናትና አባትህን አክብር ባልንጀራ እንደራስ ውደድ የሚል መልስ ይመልስለታል ከዛ በኋላ ጎበዙ የመለሰውን መልስ ስሙ መጀመሪያ የጠየቀውን ጥያቄ ላንብብ ልድገምላችሁ የዘላለምን ህይወት እንዳገኝ ምን መልካም ላድርግ ጌታችን ምን መለሰለት ትዛዛትን ጠብቅ ጎበዙስ ምን አለው ይሄንማ ሁሉ ከህፃንነት የጀመረ ጠብቅ ያለው ደግሞስ የሚጎለኝ ምንድነው አለው ይሄ ሰው የኦሬዲ ትዛዛቱን ምን ብሏል ጠብቋል ትዛዛቱን አድርጓል ትዛዛቱን ፈጽሟል ይሄንን በመናገሩ ጌታችን ዋሽሃላለው ምክንያቱም ሰውየው ትዛዛቱን ጠብቋል መድን ዓለም ኢየሱስ ክርስቶስ የሰው ልብ የሚያውቅ ነው ዋሽቶ ቢሆን ኖሮ ሐሰት ተናገር ኪለው ነበር ይልቁንስ ምን አለው ፍጹም ልትወን ብትወድ ሂድና ያለን ሸጣ ለድሆች ይስጥ መዝገብን በሰማት ታገኛለህ መተህም ተከተለኝ አለው በዚህን ጊዜ ጎበዙ ምን አደረገ ይሄንን ቃል በሰማ ጊዜ ብዙ ንብረት ነበረውና ያዘነ ሄደ የጌታችን ጥያቄ ምንድነው መጨረሻ ላይ ጠየቀው ያለህን ሸጣ ተከተለኝ ተከተለኝ የሚል ነው ይሄንን ለማድረግ ያለው የገንዘብ መጠን አልፈቀደለትም ስለዚህ እያዘነ ተመለሰ ሄደ ስለዚህ ቤተሰቦቼ ወንድማችን እየጠቀሰ ያለው መልካም የሆነውን ምንድነው ወደ ህይወት መግባት ብትወድ ትዛዛትን ጠብቅ የሚለው ትዛዛትን በመጠበቅ ወደ ህይወት ለማስገባት አይችልም አውዱን ተከትሎ ወንድማችን ማውራት አልፈለገም
ይልቁንስ ደጋግሜ እንዳልኩትኝ በርግጥም የመናፍቃንን ባህሪን ያሳየው ምን ቆርጦ መወለጠፍ የሚፈልገውን ብቻ ቆርጦ መውሰድ የሚፈልገውን ብቻ ቆርጦ መውሰድ እንዲህ የሚያደርጉ ሰዎች እንዲህ የሚያደርጉ ሰዎች ህይወታቸው በእግዚአብሔር ቃል ላይ የተገነባ ሳይሆን በመንፍቅና ትምህርት ላይ የተገነባ ነው። ስለዚህ ጥቅሶችን ያለ አውዳቸው ወስደው ለሚፈልጉት ለተሳሳተ ትምህርት ይጠቀሙባቸዋል። ውይይቱ በዚህ አልጀመረም በቁጥር 17 በዚህ አላበቃም በቁጥር 17 የሚጀምረው ቁጥር 16 ጋር ነው የሚያበቃው ደግሞ እስከ ቁጥር 24 ድረስ የሚሄድ ነው። ለምን ከፍ ብለህ አንብብ እንዳልኩት አሁን ትረዱኛላችሁ። እሱም ደግሞ ለምን ከፍ ብሎ ማንበብ ምጥ እንደሆነበት አሁን ይገባችኋል ብዬ አስባለሁ። እና እንዲህ ካለ መምህራን ተጠበቁ። ጥቅስን ቆርጠው ከሚያስተምሩ የሚፈልጉትን ብቻ ገንጥለው ከሚለጥፉ መምህራን ተጠበቁ። ይሄ መጨረሻ መልእክቴ ነው። እግዚአብሔር አክብርልኝ። ቴንክ ዩ ቴዳ ጸጋ ይብዛልህ። ሐሳቡ ይሄው ነው። እሺ እንቀጥላለን። አይ ቲንክ የሚቀርመው አሽቃሩ ነው። አሽቃሩ ከየት ቤተ እምነት ነው? ሶሪ ስምን ፕሮናውንስ አረክ ከተሳሳትኩ። ወይ ሰላም ይብዛላችሁ፣ እንዴት ናችሁ? አሽቃሩ የሚለው የጉራጌ ማስያሜ ነውና ያው የመገረምን ሴንስ ነው የምታርገው። መገረምን ነው የሆነ ወንድም የጠየቀኝ ነበረ። አክቹዋሊ የኔ ጥያቄ ኖሮኝ አይደለም፣ የፕሮቴስታንት እምነት ተከታይ ነኝ። መማርም ስለፈለግኩኝም ዳንዬም ያው ስለማከብርህም መልካም የሆነ ነገር ምሽር ስለምታደርግ እዚሁ አጋጣሚ ልባርክ እፈልጋለሁ። እንደ ሀሳብ እንደ ክርስትና ወንጌል የምናስተምርበት መንገድ ለሌሎች ሰዎች ስናደርግ ያልሆኑ ወርዶች በመጠቀም ሳይሆን ለምሳሌ አግሬሲቭሊ እነሱ በመጡበት መንገድ መመለስ ሳይሆን ሀምብል መሆን ይጠበቃል። ክርስቶስ ሲያስተምር የሚቃወሙ ሰዎች ነው። ሶሪ ኤኒ ኮመንት ካለ በውስጥ መስመር ብታወራን ዌር ሶ በጣም እንትንልና ያያችሁት ነገር ካለ ሀሳቡ ላይ እናተኩር። ምናልባት ዳይቨርት እንዳይሆን ሀሳቡ እረዳለሁ። እኔ ከታች ሼር አደርጋለሁ። ያ እሺ አትናቴዎስ አንተ ነህ መሰለኝ ቀጥሎ ያለው። እንዴት ነው ወዳጄ? አለ አትናቴዎስ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ከየት ቤተ እምነት? እግዚአብሔር ይመስገን። እንዴት ነው? ደህና ነኝ። እግዚአብሔር ይባርክ። ቃለ ሕይወት ቤተክርስቲያን። እሺ ወንጌል አማኝ ነህ? እሺ እሺ ተባረኩ። ሌላ ሰው ላስገባ? አይ ቲንክ ቀጥሎ ሱራፌል ይመቻል። ሱራ እሺ ወጣ። ሀብ ቻብ ነው። ሀብ ቻብ እንዴት ነህ? ወይ እንዴት ነሽ? ሀብ ቻብ እሺ ቤቦ እግዚአብሔር ይመስገን። እሺ ከየት ቤተ እምነት? እኔ ኦርቶዶክስ ነው። አንድ እሺ እንኳን ደህና መጣ። የሆነ ኤርፎን እየተጠቀምክ ነው? ኤርፎን ይንኮሻኮሻልና ድምጹ ይረብሻል። ከቻልክ ኤርፎኑን ትነቅለዋል። ይንኮሻኮሻል ልብስህን ሲነካው ኤርፎኑ። እሺ አሁን ሰ እሺ አሁን ጥሩ ነው። እሺ ዜዶ ተቀበሏል ነው ወይስ ቢዚ ነው? ዳኒ እንዳላቋረጥባችሁ ትንሽ። እሺ እሺ ዜዶ እሺ እሺ ሌቦ ድነሃል? በእምነት ብቻ ድናለሁ ብለህ ታምናለህ ወንድም አለ? በእምነት ብቻ ድናለሁ ብዬ አላምንም። በእምነት ብቻ ድናለሁ ብለህ አታምንም? ኦኬ ድናሃል ግን? አዎ ድኛለሁ። መዳን በሌላ በማንም የለም ይላል አይደለ? ድናሃል ግን? ኦኬ
ከእምነት ውጪ ስራ ሰርተን ይዳንከው አይደለም? አው በእምነት ብቻ ይዳንከው? ያው በእምነት ብቻ አይዳንም። ምክንያቱም አሁን ወንድም ይበት ተናገረው ለራሱ ያለህን ያለህን ሽጥና ተከተለኝ ይላል አይደለ? እሺ የጠየቅኩን ጥያቄ ትመልስልኛል ብራዘር? አሁን ድኛለሁ ስትለኝ ሰምቻለሁ አይደል? ስለ ዳንክበት እናውራ ስለሱ አስተሳሰዳናል። እሺ እሺ ድኛለሁ ስትል ያለህን ለዶች ሸጠ ነው ይዳንከው? እሄኮ የመጽሐፍ ቅዱስ ሁሉንም እንትኖች መከተልኩ ብንችል ማንኛውም ሰው እንትን ማል መተግበር አይችልም ታቀላ አይደለ? ለምን ሽጣ ተከተለኝ ካለ በመዳን ብቻ ልንድና እንችልም ማለት ነውኮ። ኦኬ ስለዚህ አንተ ሰርተን ይዳንከው? እሺ ሌላ ስራ ይሰራው ስራ አለ ለመዳን? ይሰራው ስራ አለ ለመዳን? ና ቢያንስ በትንሹ ደሁን ለተራበ ማብላት ለተጠማ ማጣጣት እሱን መተግበር አለብን። ለምን ሽጥና ተከተለኝ ስለአለ በቸም ያሰው ሽጦ ንብረቱን ለሌላ ሰው ሊሰጥ አይደለም ለደሆች አብልቶ ወይም ሰጥቶ ነው አይደለ? እሱ ነው በሰማይ ቤት እንትን የሚባለው። ኦኬ ስለዚህ እሱ ሰርተን ይዳንከ አንተ? አዎ በዛ መንገር ነው እንድናለው ብዬ ማሰበው። ለምን ነው የዳንከ ወድናለው ሳይሆን እድናለው ወደፊት ሳይሆን ድኛለው ስትል ሰምቻለሁ አይደል? ስለሱ ነው ያወራነው ነው ብራዘር። እሺ እሺ ስለዚህ እሱን ስራ ለዶች አብልተን ይዳንከው ሰታሉ ያምናለው ከንግግረ ማለት ነውና መቼ እንደዳንክ ማወቅ ይችላልው ብራዘር? መቼ እንደዳንከው? ኛ በመስቀሉ ድነናል። ጌታ በተሰቀለ ሰዓት እንኳንኛ ሙታኖች ራሱ ከገነት ወደ ሲኦል ከሲኦል ወደ ገነት ገብቷል አይደለ? ድነዋል። አንተ መቼ ነው አንተ መቼ ነው ዳንከው? አሁን ስለ ሰው ሳይሆን ስለ ፐርሰናል አድርገው ክርስትና ፐርሰናል ሲሆን ደስ የሚለውና መቼ ነው ዳንከው አንተ? እኔ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል በመስቀል ተሰቅሎ በዛን ሰዓት ድነናል። ኦ በዛን ጊዜ ሰራ? በዛን ጊዜ ምን ሰርተ ነው አንተ? ኢየሱስ በተሰቀለ ሰዓት አንተ ምን ሰራ? ምንድነው መስቀል ተሸክመሃል? ምንድነው የሰራውን ስራ ወይስ ያን ጊዜ ክርስቶስ ኢየሱስ ምንድነው የሰራው ስራ? አንባቀው ደስ ይለኛል ያኔ። እሺ እኔ አሁን በዛን ሰዓት አይደለም ያለሁት ያን ለማለፍ ፈልጌ ሳይሆን አንድ ሰው መዳን የሚችል የመዳን መንገዶች አሉት ቢያንስ አንድ ሰው ሊድን የሚችልባቸው ምክንያቶች ማለት ነው። ግዴታ ኢየሱስ ክርስቶስ ለተሰቀለልኝ ብቻ እድናለሁ ማለት አይቻልም። ይሄ ማለት ብቻ ስለሚል ጥያቄያችሁ ማለት ነው እድናለሁ ማለት አይቻልም እኮ። ግራ አታጋባን። አሁን ስለአንተ ነው ያወራን ያለ ነውና አንተ ድኛለሁ የምትለው መቼ ነው? እሺ በጣም ክሊር የሆነ ነገር አይ ነው አቃለው። ኦርቶዶክስ ነገር አይደለም በጣም ግራ የሚያጋባ ሐሳብ ነው ያለበት። ግን መቼ ነው ዳንከው አንተ? እኔ የዳንኩት በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል የከፈለልን አለራሉለታ በዛን ሰዓት ድኛለሁ። ግን ድህነት ደግሞ ፍጻሜ ያለው አንዴ ቆይ ብራዘር አንዴ። ሶ የዳንከው ያን ኢየሱስ ክርስቶስ በመስቀል ላይ ሲሞት ነው ማለት ነው ላንተ? ከዛ ደግሞ ሰርቼ ነው ብለኸኛልና ስለዚህ ያን ኢየሱስ ክርስቶስ በመስቀል ላይ ሲሞት አንተ ምንድነው የሰራው ስራ ለመዳን? የዛን ሰዓት ነው ሰርቼ ሳይሆን ማለት የድህነት መንገዶች አሉት ቢያንስ። ስለዚህ አልሰራህም ኢየሱስ ሲሞት አንተ ስራ አልሰራህም? በሰዓቱ የለሁም እኔ እኮ የዛን ሰዓት የለሁም። አንተ የለም? እሺ አንተ የለም። ስለዚህ አንተ ሰዓት ኖር ነው የዳንከው? ለሰው ልጆች የከፈለልን ውለታ አለ አይደለ እኮ። አንተ ሰዓት ኖር ነው ወይ የዳንከው እኮ? እሱ የድህነት መንገድ እንትን አለልናል። እኛ ደግሞ ፍጻሜውን ምን ተመረታ አለብን መሰመር አለብን ለናውራ እኮ ነው። አንተ ሰዓት ኖር ነው ወይ የዳንከው ነው ጥያቄው። ሰምተኛ ሰዓት ኖር ነው የዳንከው? ሰዓት ኖር ነው ያዳነ? በሰዓቱ እኔ ያው በእግዚአብሔር ሕልና ያው ታስብ ይኖር ነበር እንጂ በስጋ የለሁም። እሺ ያንን ማዳን አንተ እንዴት ተቀበልከው? እንዴት አገኘው አንተ?
ኢየሱስ ክርስቶስ ለኛ ብሎ የከፈለልን ውለት አለ በዛ ትምርት አቀዋል ስለ ኢየሱስ አልጠየቁም እንዴት ተቀበልከው አንተ እንዴት አገኘው ያንን ማዳን እንዴት አገኘው ብራዘር ማዳን አሁንም እኛ አሁን ክርስቲያን ጅማሬ ሳይሆን ፍጻሜው ነው አይደል ለሚታየው እሱ አሁን ስለ ጅማሬ ነው ያወራ ያለው ብራዘር መጀመሪያ ጅማሬው ላይ እንስማማ ኦኬ ድኛለው ስለምትለው ነገር እንወቀው ያልዳነ ሰው ስለ ፍጻሜውም አልዳነም ነው በቃ መጀመሪያውን እንኳን አልዳነም አሁን አንተ ለኔ ካንተ ንግግር አንፃር አልዳንከም የዳነ ሰው አይደለም ሲጀምር ድኛለው ምትል ከሆነ ስለ ዳንከበት ነገር እንኳን በስርዓት ልታወራን አልቻልክም ኦኬ መቼ ነው ወንድሜ መቼ ነው የዳነው መቼ ነው የዳነው ወንድም አለ መቼ ነው የዳንከው አለ የተወደድክ ወንድማችን ድምጽ ያለ ይስማችኋል ወዳጃችን አለ ከዳን ያንተ አለ ዳን ያኔ ያለው እሺ እኔ እኮ ኔትወርኩ አንዳንዴ እኔን ራሱ አቆሞኝ ከሆነ ይያልኩ ነው የሰጋው ወይዘው እሺ እሺ በቃ ተወለዱ እንደዚህ ነው ባይዘው ግራ አጋብተው ማለት ነው እግዚአብሔር አምላክ ይቅር ይበላችሁ በቃ ተወለዱ እንዲ ግራ አጋብተውታል እንዴት እንደዳነ እንኳን አያውቅም ምን እንዳዳነው እንኳን ብራዘር ምን እንዳዳነው እንኳን አያውቅም ምን እንዳዳነው እንኳን አያውቅም በጣም ነው የሚያሳዝነው ወንጌል ለዚህ ዘመን ትውልድ ያልስተበከን መቼም ማለት በቃ እባካችሁ አገልግሎቶች እረፉና ተቀመጡ ትውልዱ እንዲህ ነው ያለው ወንጌል አትስበኩ የምትሉት ይሄ ትውልድ ሲሆን ሊግባ ነው የምትሉት ብራዘር ይሄ ትውልድ ያልተሰበከ ይሄ ትውልድ ያልተነገረው ለማን ይነገራል ክር በማሰራ አይደለም እኮ በላይ በሰማይ ቤት ህይወት የሚገኘው ትውልዳችን እየጠፋን ያለ እሺ ያቡ እንዴት ነህ ወይ እንዴት ነሽ አለ እግዚአብሔር ይመስገን ወንድ ነህ እሺ ከየት ቤተ እምነት ነው ወዳጄ አንተ ኦርቶዶክስ ነህ እሺ እንኳን ደህና መጣ ብሩክ ያለ እንኳን ደህና ያ ዳኒ ያለው አዎ የኢትዮጵያ ተጠራነው አለ እሺ ተቀበለው እስቲ ነው ያ ማን ያቡ ነው ያቡ አ እሺ ሰላም ወንድሜ እግዚአብሔር ይመስገን ሰላም እንኳን ደህና መጣ እንኳን ደህና ቆያችሁ ከኢትዮጵያ ኦርቶዶክስ ነ? አዎ ኦርቶዶክስ። በክርስቶስ ኢየሱስ ብቻ በማመን ይዳናል ወይስ አይዳንም? እሱማ ያው ከክርስቶስ ውጪ አዳኝ የለም። አዎ ጥያቄ ክርስቶስን ኢየሱስ ክርስቶስን ብቻ አምነን ይዳንከው ወይስ አይደለም? እሱማ ኢየሱስ ክርስቶስን አምኜ ነው ይዳንኩት። ኦኬ ሶ ከክርስቶስ ኢየሱስ ውጪ የሚያድን ምንም ነገር የለም ማለት ነው ኢትዮጵያ ኦርቶዶክስ እንደዛ ማለት ሳይሆን የሚያድነህ ኢየሱስ ክርስቶስ ብቻ ነው ነው ማለት እሺ አንተ በምን ድን ይዳንከው አልገባ መሰለኝ አባባሌው ወንድሜ እኔ ዳንኩት ነገርኩህ እኮ በኢየሱስ ክርስቶስ ትንሳኤ በመስቀል ወይ በሞቱ ነው ዳንኩት ነገር ግን መሽኔ ዳንከው እኔ ዳንኩት አንተ መሽኔ ዳንከው እኔ ዳንኩት ልክ ክርስቶስን የተቀበልኩ ቀን ለምን ክርስቶስን የተነሳው ቀን በ40 ቀን በውሃውስ በመጠመቅ ነው ይዳንከው ታዲያ ውሃ ሳይሆን ጸበል
አሁን ጸበለሽ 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 በመጠመቅ በመነከር በመጠመቅ በመረጨት ነው ይዳንከው አዎ ነው በማመን አይደለም አያያሱ ብቻ አይደለም ብድነት ብዙ ቆይ እሺ እሺ ብድነት ቃሉን ካየሹ በዛ አይነት መንገር ለፈታለ ይችላል ታካየው ወንድ ነኝ ኢየሱስን በማመን ካየው ብዙ አይነት ድነት አለ አቁ ቆስማኛ ኢየሱስን በማመን ነው የጠየቀው ቃል እንት በማመን አይደለም ማለት ይሄድ በመጠመቅ ነው ዳንከው ባርባ ከተወለድኩ ባርባ ቀን ነው ያልኩ ድነቴን ያገኘሁት በዛን ታይም እንኳን ኢየሱስ ስለላክ እናትና አባቴ ነው ማለት አይደለ እኮ በማመን አይደለማ በመጠመቅ ነው ዳንከው ተጸብለ ነው ዳንከው አንተ ኔትወርክ እየተቆራረጠ ነው እሺ ኔትወርክን ማስተካከል ይችላል ነገርኩኩ አሁን በድህነት ካ ኔትወርክን ብታስተካክለው ወደ ነው ያይ ነው ኒታማ አይ ቆራ እሺ አሁን አሁን ይሰማል አሁን እስኪ ቀጥል እሺ እሺ ድነት የሚለውን ነገር ካየ ነው ብዙ አይነት ድነት አለ ስፋ አርገ ካየው ማለት ነው አንተ እየተከለከለ ደሙ አንድ አይነት በየሰማው ካለ አይደል ድነት በኢየሱስ ክርስቶስ ደም በየሰማው በኢየሱስ ክርስቶስ ይቅርታ ወደም በየሰማው ካለ ያው ይሄ በደም በየሰማው ካለ ይቅርታ በጣም እሺ አሁን ሳይሰማም አሁን ይሰማል አ እስኪ አስተውራ ይቆራረጣል እሺ ሐሳብን ማያስላጭ አሁን አይሰማም እስኪ ቀጥል እሺ ያንተን ጥያቄ ግልጽ አድርግልኝ እሺ ባጭሩ ዳኒ አንተ ጋር ጥሩ ነው ኔትወርኩ እኔ ጋር በጣም ይቆራረጣል እንደምናችሁ ወይ ተመልሶ ይግባ የሁላችሁም በደንብ ነው የሚሰማኝ ያ ያንተ ግን እኛ እየሰማን አይደለምና ቀይ ነው ኔትወርክ ስትሮንግ ወይ ዳታ ነው የምትጠቀመው የጠቀምክ ያለው ዳታ ነው አይ ዋይፋይ ነው ዋይፋይ ኦኬ ወይ ዋይፋይ ነው ስትሮንግ የሆነበት ቦታ ላይ ወይ መሆን ከቻልክ ቀይ ነው የሚታየውና እስኪ አሁን አውራ እስኪ እሺ በቃ ችግር የለውም አሁን በደንብ ይሰማል ነው እስኪ አውራ አሁን አው እስኪ አውራ ካልተቆራረጠ እኔ ያልኩሽማ ጥያቄሽን ግልጽ አድርግልኝ ነው ጥያቄን በደንብ ግልጽ አድርገህ አብራርተህ ጠይቀኝ ኦኬ ይኸው በደንብ ስማኝ አሁንም ድጋሚ የሚነግረ ጾታዬ ወንድ ነው አንተ እንድትለይ ነው ደጋግሜ ጾታዬ ወንድ ነው ይመለክ በክርስቶስ ኢየሱስን በማመን ድንሃል ወይ ክርስቶስ ኢየሱስ በማመን ድንሃል ወይ አንተ ድንሃል ወይ ማለት ራሱ ቃሉ እኮ ጋር ነው የሚያጋባው ኢየሱስ ክርስቶስን ያላመነ ይድናል እንዴ አንተ ክርስቶስን በማመን ድንሃል ወይ ነው አንተ ስላንተ ነው ያወራው አንተማ ክርስቶስን አምኜ ነው ዳንኩታልኩ እኮ መለስኩልህ እኮ ጥያቄን እኮ መለስኩልህ አይደለ ከዛ በኋላ ደግሞ በድህነት ደግሞ ከመጣህ ደግሞ ብዙ አይነት ድህነት አለ ብዙ አይነት ድህነት አለ ተነግረኛለህ ብዙ አይነት ድህነት ተነግረኛለህ መች ነው ክርስቶስን አምኜ ዳንኩ አንተ እኔ በአርባ ቀኔ ስልክ ክርስትና ስቀበል እኮ ታዲያ አምኛ ትበላ በአርባ ቀን እንዴት ነው ነገርኩ እኮ የአርባ ቀን ጻል ልጅ እንኳን ፈጣሪውን እናትና አባቱን አያውቅም አልኩ እኮ በእምነት አይደለም አይዳንከ አይ ስመልስልኝ እንጂ መጀመሪያ እሳት መልስ ምን ነው ብታይቀ አምነ ሳይሆን እሺ ተቀበለኝ ዳንኩ አንተ አልሰማኝም መሰለኝ እኮ አምኜ ያኔ መጀመሪያው ድህነቴ ይኸውልህ የመጀመሪያ ድህነቴ በመጸበል ነው አልኩ አይደለ ከዛ በኋላ ደግሞ ወደ ድህነት እናስፎካልከኝ ደግሞ እያደኩ ስመጣ ራስ ያመንኩበት ነገር አለ እኮ የመጀመሪያ ድህነት መች ነው ካልከኝ እኔ አኮ የመጀመሪያ ድህነቴ ተጸበለ ነው የዳንከው እንጂ አምነህ አይደለም እንዴ ክርስትና ክርስትና የተነሳው ጊዜ ነው የዳንኩት ለኮስ መጽሐፍ ቅዱሳዊ ነው ወይ ነው ሐሳቡ አሁን
دمسي بدم بيتسمى كونه لني يعني دمسي يتسمى كونه مزاح مسوي تمر تعلو ويلسوس كما ترجعت أيه ويالكوا يلوت سون يعني لبرار الجلم مكياتهم ببرار لهم كأني صبرها تجلس لهم تري مرض شكرًا لهم تجلس مستورة كأني لالو شكرًا لهم جاتك سوس تيون أي يا جبوتهم عندي كل ده شو بتشانه برا شو مال سيل يا مانتا مالتنا يشالا أكو مال سيل لهم مالتنا مانتا متيكل أنت له بزو كركر نجارو اسمك بات ألف لكم يفضل عم بالنوراني نادر بزي بلد عندما بعثام نرتين أسلمو قن عندي كيف شال ده أشوا أشرو يعني ما أرزمونا لطا تايكني على شان دي مشرشة بتشتري يا كيو مصر الجاسة لا إلّا تايكني على أنت أنت ستصبرني دانك ويس ستكوربني دانك أسوه كوربان ولا تنجنت بيمنمو كوربان يا هات أتسهن ما نجان تدري على كي كرتا تدري على تدري على بروكي آلو يسمى لتوركي تبار لك يسمى؟ يسمى لتيدي عندي سلك ممال السلال لك إيشي إيشي بادن بالسمو عاتشو مني يوراتشو ندن برا إيشي بروكي إسكي ممال السدرس كو عندي عندي عباتي مني يوراتشو لا تدري لشني يونتياكي نباري أراوان دمالم تباك عندي يالكو إجزيرات تاب تاب أرجو كوبي لينك شير أرجو إيش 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 يكرتا إيش نيتور كني قاعد يجلس لاند من الله فانتم جاي هنا لاند زي كده سلمي ما تارينا داني يالا داني مسل كيزونو نيتور كين على منكوت وندم ما ماري على جنال بيجي ما تشال لازم إيش وندم ما لا بري ما تشال إيش إيش بركي تبارك الله يا أبو يسوري من دنيا الكوك أنت ستتصبرني دانك ويست كوربني دانك وني الكوك نجار كوربان ولا تنيو دنتنا أو مجمرة ب ب بمسألة اللي ذا بيرجع لنا نبر كذا ولا دم ولا سر راح شونا قبتش نساعة قبتش كوربان لا يدمر بكرة كوربان بثاند كولف أنا ما له بارباك أنا كوربان برا البارباك أنا هاي كوربان أنا اللي موند مي ما تسألني كي كريستنا أنا كريستنا أنا سألني كوربان أنا لكم بارباك أنا كت سبل كبو على كوربان برا ويسال كورب كم هذا يعني هاي كورب بارباك هاي كورب أو أنا كنت جرو من دونه بيان سيف سيف وانت مرت عايا كوتهم أو أنت اللي كنت جر مثلاً كنت شايف مثلاً جاب تشاسهم بيتا كريستيان فا من دونه متامنو متاستمرو يعني ليش بار بقى كانوا مقربون قارع كم جن أقرب بوتا لمن ولاج نو بكا عند ولاج كتبات عندهم ياس كتبوا على في النت عندهم لبته وستو يقولون نجار أرقام اللي سووا طلع كم يليش يقرب عايا كم عنده مستمك أشون مقارع ما هو أستمك أنا خالص لعلوتو توشوا لنا ويه بيشتري توان تمرت بدهم بعيا كتم ويه مس أهك دوسون تمرت دمو بدهم بال تردوم سنو تللو كشجر نا أول لما تيجي لما بوي ثلاث وش تجاري ميونو لزان إيش أنت تيجي نيا تقسم لسه تيجي سلام ما أشيل أنت تيجي نيا هاي نيت تقسم نام نجار سته من نجار مال سته كنا أكوان دم مس أني ما أنا جاي كيف شأن برني مطري أكو تيجي هاي نجار كوني ياو يا مجمل تياكو ماشي اما لجمالت سمن مالت نو ميلو نجر اسكي بلا منتن اندي وند تابرا لي فالغال رئيس الله يقول لا رئيس الله ولا هذا نيو تارغونا على ملسلش دمت سلال انت دمت سلال انت كريلو دمت سلال انت اوكي شكرا نسلاب شكرا لو سلالة هون يتوى ايان بتاع اللو رسل
እየተወያየንበት ርዕስ ስላለ ርዕሱ ላይ ጥያቄ ካለ ጠይቀኝ መልስልሃለሁ። ከርዕሶች ከሆነ ግን ርዕሱን ስለሚቀይረው እሺ ይረብሻል ማለት ነው። ርዕሱ ላይ ብቻ ጠይቀኝ። እሺ ርዕሳችሁ ምን ነበር? በኢየሱስ ክርስቶስ በማመን ብቻ አይዳንም ወይ ነው? አይ ጥያቄውን ግን ደርሳችኋል። በቃ ኔትወርክን አስተካክለና ወንድም ማለም ይስተካከል ተመለስ። የሰማኝም ስላልሆነ ማለት ነው። ብዙ ሰው አስቀምጠን ጥሩ አይደለም። እንደዚህ ሌላ ሰው ልቀበል። በእምነት በኩል ወንድሜ ሰላም ነው ወይ? እንዴት ናችሁ? ጌታ አለም ደማ ተቀበለው አንተ ደውል ተቀብያለሁ። ለምን ኪዳን አታረገም? ኪዳን አረከ ጌታ ጋር? አዎ ተቀብያለሁ። ምን ኪዳን አረክ? ቆየው እኮ መቼ? አሁን ፕራክቲስ እያደረኩት እንጂ ቆየው። በጣም አሪፍ። እሺ በእምነት ኢየሱስን በማመን ብቻ አይዳንም ወይ ነው የዛሬው ርዕሳችን። ኢየሱስን በማመን ብቻ ይዳናል ወይስ አይዳንም? በእምነት በኩል እንደሚዳን አምናለሁ፣ ግን ይህ ማለት አሁንም ሶሪ ጥምቀት አያስፈልግም እያልኩ አለ። አንዴ ይቅርታ፣ አሁንም ኢትዮጵያ ኦርቶዶክስ ነው ያለው ወይስ ከዛ ህብረት ወጣክ? አልወጣሁም። እሺ እዛው ነው ያለው? አዎ እዛው ነው ያለው። ኦኬ። አሁን የአርባ ቀኑ ጥምቀት አድኖሃል አንተ? በአርባ ቀን የጠመቀው ጥምቀት? አዎ የአርባ ቀኑ ጥምቀት አድኖሃል። ኦኬ። እሱ አሁን አልሰማሁም። አሁን እሱ ላይ እኔ ምንም ማለት አልፈልግም ብሩኪ። እሺ አትፈልግም? እሺ ምን ላይ ነው ማውራት የምፈልገው? እሺ የምትፈልገው ላይ እናውራ። በእምነት ብቻ ሳይሆን በእምነት በኩል ድኛለሁ ድምፅ አለንም እያልኩ አለ። ድምፅ አለ እኔ ጋር አለ እኔ ጋር እሺ ገዛኸኝ። ሚዩት አድርጉ እባካችሁ፣ ሌሎቻችሁ ሚዩት አድርጉ። ሶ ብሩክ እየጠየከኝ በእምነት ይዳናል ወይ አይደለ እያልከኝ አለው? በእምነት ብቻ በእምነት በኩል ይዳናል ብዬ አምናለሁ። ኦኬ። ሌላ ከእምነት ውጭ የሚያድን ነገር አለ? በእምነት ነው ምድ ነው አይ ከእምነት ውጭ ሌላ የሚያድን ነገር አለ ወይ ነው ጥያቄ። በእምነትማ ይዳናል አልከኝ፣ ልክ ነህ። ከእምነት ውጭ የሚያድን ነገር አለ? የለም። በእምነት ነው ሰው የሚድ ነው ማለት ነው። ሰዓት ሚስት ጥምቀት አያድንም፣ ጥምቀት አያስፈልግም እያልኩ አለ። ጥምቀት አያድንም እያልኩ አለ። ጥምቀት አያስፈልግም እና ጥምቀት አያድንም የተለያየ ሀሳብ ነው አይደል? አሁን ለምሳሌ እኛ ጥምቀት አያስፈልግም ብለን አናምንም። አንድ ሰው እኔ ለምሳሌ ጌታን ተቀብዬ ከዛ በኋላ ተጠምቄያለሁ፣ ለዳንኩ ተጠምቄያለሁ፣ አያስፈልግም እኛም አንልም። በጭራሽ እንጠመቃለን፣ በአብ ወልድ በመንፈስ ቅዱስም እንጠመቃለን። እኛ ደግሞ የጌታን ስም እንጠራለን ተጠማቂዎች። አያስፈልግምና ያድናል ጥምቀት ሀሳቡ የተለያየ ስለሆነ ነው። የትኛው ነው እያልክ ያለው አንተ? ሌዶዬ ልታወራ ነው? ሀሳብ አለክ? ቁጥር የጻፍከው አይደለም። ቀጥሉ። አይ በጣም እንትን እያስወጣኝ ስለሆነ ለዛ። እሺ እሺ እሺ። ብሩኬ በማመን እድናለሁ፣ ይሄ መጽሐፍ ቅዱሳዊ ትምህርት። እሺ ልክ ነህ። አንድ ነገር አለ። አሁን እዛ የተማርኩት ውሃ ያስፈልጋል ማለት በውሃ ብቻ ይኖራል ማለት አይደለም። ምግብ አያስፈልግም ማለት አይደለም። ተረዳኸኝ? አልተረዳሁም። በውሃ ይኖራል ብለህ ምግብ አያስፈልግም እያልኩ ነው? አልገባኝም ሀሳብህ። ጥምቀት ያድናል እያልኩ ወይስ አይደለም?
እምነት ፕላስ ጥምቀት ያድናል በያምናል ሰው ጥምቀት ያድናል ማለት ነው እምነት ነው የሚያድነኝ እምነት ያድነኝ እኔ እምነት ለመናገር አሁንም ያስከውን ፍለጋ በትቀጥል እንደዛ ነው እኔ የሚሰማኝ አሁንም ጥሩ በቃ የቼክ ይያረክ የመረመርክን ያለው እሱን ማለት እርግጠኛ አይደለም ለምትናገረው ነገር ራሱ በቃ እርግጠኛ አሁን ለምሳሌ አሁን ይወለ ኖ እርግጠኛ ነኝ ብሩክ አደምደም እንደዚህ ብለ እምነት ያድናል አሁን ያው እኔን ስማኝ አንድ እኔን ስማኝ ለምሳሌ በእኔ ስናገር ስማኛው ሰው ተጠምቆ አይደለም በቦል ነው የምናገረው በጥምቀት በኩል ሰው አይደለም በጌታ አራት በኩል ሰው አይደለም የጌታ አራትና ጥምቀት የዳነ ሰው የሚፈጽማቸው ስርዓቶች ናቸው የዳነ ሰው ይጠመቃል የዳነ ሰው የጌታን ራት ይወስዳል ይሄው እኔ እንደዚህ ነው የምናገረው ለክስ ጥምቀት የሚሰጠውን ጥቅም ንገረኝሽ በጣም ብዙ ጥቅም አለው በጣም ብዙ ጥቅሞች አሉት የመጀመሪያው የራሱ የጌታ ተዛዝ ነው ብዙ ጥቅሞች አሉት ግን አሁን የጥምቀትን ጥቅም ከሆነ እሱ የግል ይሆናል ማለት ነው በግል ነው ላስረዳም ይችላል ገብቷላ አንተ መረዳት ካልወኩ ግን ሞግታለው መጽሐፍ ቅዱስ ሐሳብ እንደዛ ነው የሚሻለው በዛ ደረጃ ዝግጁ ቆንክ ማለት ነው ግን ተጨኘ ግን ላወራ አልፈልግም በጣም እየመረመርክ ስለሆነ ግን አንድ ሃይላይቶችን ግን ላሳይክ ይችላል አንድ ሐሳቦችን ላሳይክ ይችላል እሺ ጎይድ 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 ጾይ ይወለ አሁን ለምሳሌ ቁርባን ቁርባን ያደናል ብለህ ታምናለህ አንተ ነው እስላም ወያደናል ብለህ ታምናለህ ዮሐንስ 6ን ስለ ሌላ ነው ስለ እንትን ስለ ስጋና ደም ያወራል በያላም ነው እሱ በቃ እሱ ነው ማለት አሁን እኔ አንተን በቃ አሁን ያለህ መፈለግ ላይ በርታ እሺ አሁን ዮሐንስ 6ን በጣም በቀላሉ አንድ ሰው ልክ አንተ እንደተረዳው ለመረዳት በውስጡ ያለው ሐሳብ እንኳን ባይጻፍ ስለ ጌታ አራት ያወራ እንዳሉ ነገልጽ ነው እንዴት ብለ ጠይቀኝ በቃ አንድ ቀላል ነገር ለሚሰሙትም ላሳያቸው አሱ ተረድቷል ለብሩክ ላይና ታቻን በቤው ስለ ዘላለም ህይወት እንደሚያወራ ተረድቻለሁ ለባረክ ሌሎቹን ደግሞ ክፍሎች ላሳይ ስለ ጥምቀት የሚያወሩትን ክፍሎች ደግሞ ላሳይ ስለ ጥምቀት የሚያወሩት ጥምቀት በጥምቀት ይዳናል ብለው ሰዎች የሚያነሱትቸውን ክፍሎች ላሳይ ለምሳሌ ሐዋርያ ሥራ ነው አንደኛ ጴጥሮስን ብታብራሩ ደስ ይለኛል አንደኛ ጴጥሮስ ምዕራፍ 3 ላይ አንደኛ ጴጥሮስ ምዕራፍ 1 ምዕራፍ 3 ቁጥር 21 ላይ ውሃ የሚል ቃል የለው ይሄን አስተውላችሁ ታቃላ ክርስቲያኖች ይሄን አስተውላችሁ ታቃላችሁ ቁጥር 21 ላይ ውሃ የሚል ቃል የለው እስኪ ፖስት አድርጉልኝ ከታች አንደኛ ጴጥሮስ በክርስቶስ ውስጥ መግባት ነው የሚለው ክፍሉ በራሱ እንጂ ስለ ጥምቀት የሚያወራ ክፍል አይደለም ስለ ማለት የውሃ ጥምቀት ስለ ውሃ ጥምቀት የሚያወራ ክፍል አይደለም ማን ነው ፖስት የሚያደርግ አንደኛ ጴጥሮስ 3 21 ይህም ውሃ ማለትም ጥምቀት ይላል አይደል ይህም ውሃ ደግሞ ማለትም ጥምቀት ነው የሚለው ይህም ውሃ የሚል ቃል የለውም የግሪኩ ቃል ይህም ውሃ የሚል ቃል የለውም ይህም ጥምቀት ምሳሌ ሆኖ አሁን ያድነናል ነው የሚለው እንጂ ይህም ውሃ ማለትም ጥምቀት የሚል ቃል የለም ግሪኩ ላይ ውሃ የሚል ቃል የለውም ቁጥር 21 የኢትዮጵያ ኦርቶዶክስ የ2008 መጽሐፍ ቅዱስ ይዛል ዘይዶአለክ ዘዶ ያለህ ብሩክ ቀራህን አለክ ምን አለክ ወይ ኔጋ ነው ወይ ያለው ነው ያልኩ ያለሁት እኮሽ ምን አርግልህ የኢትዮጵያ ኦርቶዶክስ 2000 አለ አጠገብ መጽሐፍ ቅዱስ እሺ ምን ላይ ነው አንደኛ ጴጥሮስ 3 ቁጥር 21 ይህም ውሃ የሚለው ቃል ግሪኮ ላይ የለም ቁጥር 21 ላይ የለም አሁን ማሳየ ኢትዮጵያ ኦርቶዶክስም
ያን ክፍል በትክክል ተርጉመዋለች። ውሃ የሚለውን በማውጣት ማለት ነው፣ የግሪኩ ቃልም የለውም። ታዲያ ክፍሉ ምንድን ነው እያለ ያለው ካልከኝ፣ ያመሳሰለው ከምን ጋር ነው መሰለ? ያ ክፍል ከኖህ በነበረው ዘመን ጋር ነው፣ ከጥፋት ውሃው ጋር ነው ከላይ ጀምሮ እያመሳሰለ የሚመጣው። በጥፋት ውሃ ጊዜ መርከብ ውስጥ የገቡ ሰዎች በውሃ ወደ ላይ ሲንሳፈፉ ይላል። በውሃ ወደ ላይ ሲንሳፈፉ ቁጥር 20 ላይ መርከብ ውስጥ መግባት ያልቻሉ ሰዎች ግን በውሃው ጠፍተዋል ነው እያለ ያለው። ታዲያ ቁጥር 21 ምንድን ነው የሚለው? ከፍላል ጊዜ ዶ ቁጥር 21 ምንድን ነው የሚለው? በክርስቶስ ውስጥ መግባት የቻለ ሰው ነው ሀሳቡ። እሺ፣ ከሚመጣው ጥፋት በሚመጣው ጥፋት አይጠፋም። የሚመጣው ጥፋት በክርስቶስ አካል ውስጥ የገባውን ሰው አያገኘውም ነው የአንደኛ ጴጥሮስ መልእክት ምዕራፍ 3 ላይ ያለው ሀሳብ። ዜዶ ይጨልማ ነው። አይታይም። ትንሽ ቀረብ አድርገውና ቁጥር 21 አንብብልን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 እና ኢየሱስ ለምን ተጠመቀ ይላል ከታች። ወይ ጉድ! እሺ፣ አሁንም ቁጥር 21 አይደል? አሁንም እኛን በዚያ አምሳል በጥምቀት ያድነናል። አየሁ፣ በእምነት በኩል እስኪ አንብቦ ቁጥር 20 አንብቦ ዘይዶ ቁጥር 20 አንብብልን። ቁጥር 20 ላይ ውሃ የሚል ቃል አለ። በኖህ ዘመን የነበረውን ሲያነጻጽረው ማለት ነው። ቁጥር 20 ላይ እሺ፣ በእርሱም በወይኒ ወዳሉት ቁጥር 19 ነፍሳት ሄዶ ነፃነትን ሰበከላቸው። ጥቂትም ማለት ስምንት ነፍሳት በውሃ የዳኑበትን በምን በውሃ የዳኑበትን ስለ ኖህ የዳኑበትን መርከብ ሲሰራ በኖህ ዘመን የእግዚአብሔር ትዕግስት በዘገየ ጊዜ ቀድሞ ክደው ለነበሩት ሰበከላቸው። አሁንም እኛን በዚያው አምሳል በጥምቀት ያድነናል ነው የሚለው ክፍሉ። በውሃ ማለትም በጥምቀት አይልም ክፍሉ። ውሃ የሚለው ቃል የተጨመረ ቃል ነው። ግሪኩ ላይም የለም ይሄ ቃል። ውዳቶስ የሚለው ቃል ቁጥር 21 ላይ የለም። ሰው ምንድን ነው ታዲያ ክፍሉ እያለ ያለው? የኖህ ዘመን የጥፋት ውሃ ሲመጣ መርከብ ውስጥ ያልገቡ ሰዎች፣ ያመፁት ሰዎች በውሃው ሲጠፉ፣ በመርከብ ውስጥ የገቡ ሰዎች ግን ከጥፋቱ ዳኑ ነው። አሁንም በክርስቶስ አካል ውስጥ በመግባት እኛ ከጥፋቱ እንድናለን የሚል ሀሳብ ነው ያለው ክፍሉ። ወንድሜ ኦኬ፣ ከጥምቀት ጋር የሚገናኝ ቦታ የለውም ነው እያልክ ያለው ብሩኪ? ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር በጎ ሕሊና ልመና ነው እንጂ። ይህም የኢየሱስ ክርስቶስ ትንሣኤ ነው ይላል። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል እኮ እያልኩ እኮ ነው ያለሁት። አንደኛ ውሃ የሚለው ቃል የለም አልኩ እኮ። ተረዳኝ በደንብ ሀሳቤን አገኘው። ግሪኩ ላይ ነው የለም የምትለኝ? ኦሪጂናል ላንጉጅ ላይ ግሪኩ ከፍቼ ላሳይክ? አይ እዛ ላይ አልደረስኩም። በቃ እሺ። ወይ ደግሞ ሊኒየር ደግሞ ባይብል ልልክልህ እችላለሁ እንድታየው ከፈለግ። ውሃ የሚለው ቃል እሺ ቡርኪ፣ አንዳንድ ነገር አግዘኛ እንትልላለሁ ጽፍላለሁ። አመሰግናለሁ። በጣም ደስ እያለኝ ደስ እያለኝ ተባረክ። አሁንም ግን የፈለግን ከእግዚአብሔር መማርን ቀጥል። እሺ፣ መምህራችን እግዚአብሔር ነው። እኔ የኔን ሀሳብ ጨምሬ ልነግር እችላለሁ። ዜዶ እንደዛ ሰዎች ነን። ኦርቶዶክሳዊ የሆነ ጎበዝ የምትለው ሰባኪ የራሱን ሀሳብ ሊጨምር ይችላል። ወደ እግዚአብሔር ጸልይ። እግዚአብሔር መምህር ነው። በቃ ራሱ አንተ ይኸውልህ፣ ወደ ፍጡር መጸለይ ያቁመሃል። ተባረክ። ወደ እግዚአብሔር ነው እየጸለይክ ያለው። እግዚአብሔር የሚሰማ የሚመልስ አምላክ። በቃ ያስተምርሃል፣ እውነቱን ያሳያል፣ ይመርሃል። እግዚአብሔር ሰው ከእግዚአብሔር ጋር ያለህን ነገር በደንብ አጠንክር። በቃ ከእግዚአብሔር ጋር ያለህን በርታ። እዛ ላይ ተባረክ። ያ ጌታ ይባርክ። ዋናው እሱ ነው። በቃ እሱን ፎከስ አድርግ። ብዙ ጊዜ ምንፍቅና ሲጀምር ከኢየሱስ ላይ ነው ፊታችሁን የሚያዞሩት። የትኛውም የመናፍቅ ትምህርት ማለት ጥምቀት ያድናል ብለው የሚያምኑት ባይ ዘ ዌይ አሁን ጂሰሶችም ጭምር ነው።
ጆቫዊት ነስም ጭምር ነው የሚያምነው ማለት በጣም እኮ ግልጽ እኮ ያምናሉ ሌሎች ካልቶችም ጭምር ያምናሉ ባይ ዘ ወይ ከጥምቀት ጋር በተገናኘ እንደዚህ ብለው የሚያምኑ ካልቶች የካልት ትምህርት ሌላ ቤተ እምነቶች በትክክል ያምናሉና አላማው ምንድነው ሰውን ከክርስቶስ ኢየሱስ ላይ ፊቱን ማዞር ነው እና የተሰቀለውን የክርስቶስ ኢየሱስ የከፈለውን ያንን ዋጋ በሌላ ነገር መተካት ነው አላማቸውና ግልጽ ነው ግልጽ ነው እሺ ቡዜ እንዴት ነህ ሰላም እንዴት ነህ አለን እግዚአብሔር ይመስገን ከየት ቤተ እምነት ወዳጅ እንዴ ዳኒታው እንጂ ረሳኸኝ እንዴ ኖ እኔ ማስታውሳለሁ ግን የሚሰማ ሰው ከየት ብሎ ይስማ ዛሬ የሚሰማ ሰው ዛሬ ያለ ሰው ኦርቶዶክስ እሺ ኢየሱስ ክርስቶስን በማመን ብቻ ይዳናል ወይስ አይዳንም በማመን ብቻ ይዳናል ግን ድህነቱ ምን አይነት ድህነት የሚለውን እሱን ልጠይቅ ከምንድን ይዳን ነው አዎ ኢየሱስ ክርስቶስን በማመን ብቻ ይዳናል ብለህ ታምናለህ በእምነት ብቻ አዎ በእምነት ድህነቱን ተቀበለናል በመስቀል ላይ ተሰራልን ስራ ተቀበለው በእምነት ብቻ ነው ይዳንከው ድህነት ያ ድህነት ያገኘነው ድህነት ምን አይነት ድህነት ነው ብለን ምታምናለህ አትቸኩል ብራዘር መጀመሪያ አጣርተን እንሂድ ውዚ ያሻል ያጠራን እንሂድና ከዛ እንቀጥላለን እኮ እናወራለን አጠራ ነው እኮ በቃ አሳጥሬልሃለሁ አላጠራ እኔ ሲጠራልኝ ነግራለሁ ሲጠራልኝ ነግራለሁ ብራዘር ክሊር ሲሆንልኝ ነግራለሁ ትክክል ለመከራከር አልመጣው ሜዳኒ ታቀኛለህ እኮ ቡዚ ሲጠራልኝ ነግራለሁ እኮ አልኩ እኔ አይደለሁ ጥያቄ የፈጠረብኝ አይ መዳኔ አልጠራልህ እኮ አሁን ልናጠራው እኮ ነው እሱ ልናወራ ነው ኦኬ ምን አይነት ድህነት እንዳገኘ ልጠይቀብኝ ምን ብዬ ነው አንተ የጠየቀውን ጥያቄ መልሼልሃለሁ ብዙ ይ እንዲጠራልኝ እድል ሰጠኛል ኦኬ ሐሳቤ ገብቷል መሰለኝ እሺ ቀጥል አ እንዲጠራልኝ እድል ከሰጠኝ እናወራ እሺ ቡዚ በማመን ብቻ ነው በማመን ብቻ ነው ይዘላለም ህይወት ያለው በእምነት ብቻ ድኛለሁ ብሎ ሲያወራ አይ መጀመሪያ ይሄን ጥያቄ ከመጠየቅ በፊት የመጀመሪያውን ጥያቄ መልሼልሃለሁ አንተ ጠየከኝን እና ድህነት እንዳገኘን አልመለስክም ቡዚ አይዞ አረጋጋው አልመለስክልኝም ሲመለስልኝ እኮ ተመለሰልኝ ላለው እንደማለ ክሊር አይደለም እሺ ሰው ማስገባት አልቻልኩም ወገኖች አይ ቲንክ ብሩኬ የላከ ከሆነ አክሴፕት አርጉ ዜዶዬ ካላችሁ ሞዴሬተሮች አገልግሎቶችን አክሴፕት አርጓቸው አይ ቲንክ ታብታቡን ደሞ ትንሽ እንጨምርበት ታብታቡ ከዚህ በላይ ከፍ ይበል በደንብ ማገልገል እንድንችል ማለት ነውና ጌታ ኢየሱስ ይባርካችሁ እንቀጥል ወገኖች ታብታብ ይደረግ በጣም ታብታብ ይደረግ ተባረኩ እሺ ሞዴሬተሮች ብሩኬን ያሳየኛል ግን አይከፍትምና አክሴፕት አርጉት እሺ ቡዜ ደግሜ ልጠይቀና ሐሳቡ ላይ እናውራ መከራከር አያስፈልገንም ብለሃል እቀበላለሁ ሐሳቡን ግን ኢንጆይ እናርግበት ግዴለም ብሩክ ቡዜ የዘላለም ህይወት አለው ወይ ደሞ ድኗል በትክክል አሁን ዳንዬ ማለት ይሄን ለመረዳት ከፈለክ የዳን ነው ከምንድን ነው የሚለውን ጥያቄ እኔ ጠየቅኩን ግልጽ ብናደርገው መጀመሪያ የዘላለም ህይወት ማግኘታችን ግልጽ ብናደርገው ደስ ይለኛል እሺ እኔ ምን አማኝ ነኝ ቡዜ ፕሮቴስታንት መሰለኝ ኦኬ ቢፍተም ሰለኝ እኔ ጋር ያለኝ ነገረ ድነትና አንተ ጋር ያለው ነገረ ድነት ይለያያል ስለዚህ እኔ በመልሰልህ ያንተ ነገረ ድነት አይደለም እየመለስኩልህ ያለሁት ግልጽነኛው የኔ ሐሳብ ምን መሰለ ዳንኤል ስለምንልያይ ቡዜ አገብቶኛል ከምንድን ዳን ነው የሚለውን ብትመልስልኝ እኔ አልመልስልህም አንተ ነው ዳንኩኝ ያልከኝ አንተ ነህ አንተ ዳንኩኝ ያልከኝ እኔ ከዚህ ነው እንዴት ልልህ እችላለሁ አንተ ዳንኩኝ የምትለው ነገረ ድነትና የወንጌል አማኞች ነገረ ድነት ለየቅል ነው አይገናኝም
ስለዚህ አንተ ራስህን ይችላል ነው ማውራት ያለብህ እኔ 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 የኔ መልስ ላንተ አይጠቅምም ስለማንገናኝ ኦኬ አይ ስለማንገናኝ እኮ የኔን መጨረሻ ላይ ነግራለሁ አሁን የኔን ነግራለሁ እኮ መጨረሻ ላይ አሁን ያንተን እናውራው ድኛለሁ ስትል ከምንድን ነው ዳንከው እሱን እናውራው በግልጽ ነገር ኦኬ ሶ አሁን በደንብ ሰምተህ ስላርግልኝ እና ሳጥረው በቃ ችግር የለውም እኔ ዳንኩት ያው ከበደል ከኃጢአት ነው ያዳነኝ ክርስቶስ ኢየሱስ ክርስቶስ በመስቀል ላይ በተሰራው ስራ ከበደል ከኃጢአት ያድኖኛል ያን ኃጢአት ግን ዳግመኛ አልሰራውም ማለት አይደለም ኃጢአት ሁላችንም እንደምንሰራ በጻፍ ቅዱስ ቁሉ ግልጽ አድርጎልናልና ዳግም የምንሰራው ኃጢአት ደግሞ በምን በኩል ያን ድህነት እንደምናገኝ በጻፍ ቅዱስ ግልጽ አድርጎልናል ሁሉ ኃጢአትን እንደሰራ ይናገራል መጻፍ ቅዱስና ያንተን ድህነት ከምን እንደዳንክ ደግሞ አሁን ግልጽ ብታረክልኝ ደስ ይለኛል የኔን ስለማጥቅ ቸገለም አረጋጋው የኔን ለመስማት በጣም ጓጉታል ያንተን መዳን ግን በደንብ ሲገባኝ ድረስ ጥያቄ እንቀጥላለን አሁን ግልጽ ነኝ ኦኬ አይ ባጭሩ ብትገልጽልኝ ምንም የሚያስፈራ ያንተን መዳን ብራዝ የኔን መዳን በደንብ ነግራለሁ እኮ አልኩ ግን ያንተን መዳን በደንብ ግልጽ ማረግ ስላለብኝ ያልገባኝ ነገር በደንብ ጠይቃለሁ ትክክል ስላልሆነ ዳንዬ እኔ እኮ አንተ ያልከኝን የታዘዝኩልህ ነው አይደል እንዴ አኮ ገና ነው እኔ ያልገባኝ ያልከው ነገር አልገባኝም ክሊር መደረግ አለበት አልገባኝም ለውይት አለ ይገባ ነው አልገባኝም ልትገምልህ ለምንድን ነው አፉን የምታረገው እኔ በእኔ በራሴ መንገድ ለምን አልሄድም ለምን ነው አንተ እየፈራ ያለው ኦኬ ችግር የለውም እኔ አልፈራው ችግር የለውም በቃ ካልፈራ ያንተ የገባህን ድኛል ያልክበትን ነገር እናውራው ከዛ በኋላ እኮ ከግልግልጽ እኮ ነው ብራዘር ኦኬ ዳኒ እኔ እኮ ነገርኩ እኔ ዳንኩበትን መንገድ እሺ ሰማው ያልከኝን ነገር ሰማው ብራዘር አሁን በደንብ ስማኛ ቡዚ እንድደግምልኝ እኮ አለም ያወራው ያሉት ምን ሆነ ነው እሺ ድኛለሁ ስትል ሰምተናል ደስ ብሎናል የዳንከው ስራ ሰርተነው ወይስ በእምነት ብቻ ነው አጃጭር መልስ ጠይቅ ከፈለክ አውራታ አይተበቅብህ የዳንከው ስራ ሰርተነው በእምነት ብቻ ነው የምትለው በእምነት ነው የዳንኩት በእምነት ብቻ ማለት ስራ ሳትሰራ አዎ በመስቀል ላይ በተሰራው ስራ በእምነት ድኛለሁ ኦኬ ሶ ድህነት አረጋጋው አረጋጋው ይመጣል አሁን ስለዛ እናወራለን አሁን ወደ አሁን ስለ አሁን ድናል ዛሬ ድናል አንተ የዳነ ሰው ነህ ድናል ዛሬ ብዙ ዛሬ ድናል ድናል ዛሬ ስለተባለ ጥያቄ ነው ድናል ዛሬ እሱን ኢየሱስ ክርስቶስ ነው የሚያቀው መዳን ማለት ምን አይነት ድህነት እኮ አልኩኮ ለዚህ ነው እኔ ምንም አንተ ምንም አይነት ይሁን አንተ ምንም አይነት በለው ችግር የለም ለኔ ምንም እሱ ማተር አያደርግም ድኛለው ያልከኝ ያ የዳንክበት ህይወት ዛሬ አለ አንተ ጋር እንዴ ለምን አይኖርም ኦኬ ስለዚህ ዛሬ ድናል ያ ድህነት እኮ አይጠፋም አለ ዛሬ ድናል እኛ ሳሳታለው በዚህ ለም ዳን ያ ዳምጠኛ ዛሬ ደናሃል ወይ ወንድም ዓለም ዛሬ ደናሃል ወይ የመዳን ቀን ዛሬ ነው ይላል መጽሐፍ ቅዱስ አይደል እንዴ ዛሬ ደናሃል ወይ ድህነትን ሰጥቶናል አንዴ በመስቀል ላይ በተሰራው ስራ ድህነትን አግኝተናል ሁላችንም ግን ያ ድህነት የዳን ነው ከበደላችን ከኃጢአታችን በየሃለው የዳን ነው እና ዳግም ያን ኃጢአት አንሰራም ማለት አይደለም አልተረዳሁም አሁንም ጠይቃለሁ ችግር የለም ሶ ድኛለሁ ስትል ሰምቻለሁ እሱን አንዴ ትደግምልኛለህ በእምነት ብቻ ድኛለሁ ስትል ሰምቻለሁና እርግጠኛ ነህ ድናል አዎ በለኝ ኮንፊርም አድርገኝ 10 እንድንረቅ ስለማልፈልግ አዎ ድኛለሁ ኦኬ ሰምታችሁታል ድኗል ኦኬ ድኛለሁ ስትል የዘላለም ህይወት አለ የዘላለም ዓለም ህይወትን የሚሰጥማ አንድ ክርስቶስ ብቻ ነው ድህነት የዳንኩት ከኃጢአቴ ከበደሌ ያልኩኩ ኦኬ ስለዚህ ከኃጢአት ከበደል አንድ ድነና ኦኬ ሶ ሰምታችሁታል ድኛለሁ ሲል የዘላለም ህይወት የለውም ድህነት ኃጢአት እንሰራለን አቤት ድኛለሁ ሲል የዘላለም ህይወት የለውም ሙዜ ድኛለሁ ሲል የዘላለም ህይወት የለውም የዘላለም ህይወት የለውም ማለት እኮ እንደዛ ትችልም እሺ ችግር የለም እኔ አንተን ነው እኮ እየጠየቅኩ ያለሁት እኔ አልወሰንኩም እሺ
ብዙ ድኛለው ብሏል የዘላለም ህይወት አለ አንተ አሁን አልተረዳኸኝም መሰለኝ ልረዳህ ነው እየሞከርክ ያሉት ግድ የለም አሁን ዶንት ሜክ ፖለቲክስ በቃ አሁን እኔ እየጠየቅኩ እኔ እኮ አላወራሁም እማወራህ እምጠይቅህ እንድረዳህ ነው እዚህ እንድረዳህ አድርገ ነው የምታወራልኝ ማለት ነው ስለዚህ ብዙ ድኗል ግን የዘላለም ህይወት አለ ወይስ የለውም የዘላለም ህይወት የሚሰጠው ኢየሱስ ክርስቶስ ነው እኔ አግኝቻለሁ አላገኘሁም ማለት አልችልም ለምን ካልከኝ ዛሬም ነገም ኃጢአት እንደምሰራ መጽሐፍ ቅዱስ ይናገራል እኛም እንሰራለን ኃጢአት እንደምንሰራ እናውቃለን አይደል እንዴ ኃጢአት አሰራም ከዛ በኋላ ካመንክ በኋላ ኦኬ ኃጢአት ሰርታታለህ አንተ ስለዚህ ቡዜ ዛሬ የዘላለም ህይወት ይኖረው አይኖረው አያቅም አያቅም ስትለኝ ከንግግረ አላቅም ነው ካልክ ይሰጠው እኮ እግዚአብሔር ነው አልኩህ እኮ ማን ይሰጣል አላልኩም እኔ አልጠየኩም ያልጠየኩን ጥያቄ መልሰ እንደመለሰ ሰው አክት አታርግ ብራዘር የጠየኩት ጥያቄ በጣም ሲምፕል ነው በቃ ስለዚህ ያልጠየኩን ጥያቄ አትመልስ እኛ ሆነ ለመናገር እርግጠኛ ሆኜ ለመናገር ክርስቶስ ነው የሚያውቀው አልኩህ እኮ እዚህ ጋር ስለዚህ አንተ አታውቅም ማለት ነው እርግጠኛ አይደለ እርግጠኛ አይደለም አንተ አታውቅም ማለት ነው እርግጠኛ አይደለም እርግጠኛ ስለዚህ አንተ እየጠየቅኩ ነው ያለው አሁን አንተ ምን ታምንበትን ነገርን ቡዜ አይዞ ቡዜ ድነዋል ቆይ አንድ ወንድ ማለት ድነሃል ግን የዘላለም ህይወት ይኖር አይኖር አታውቅም አይደል እሱን የሚሰጠኝ አንድ አምላክ ኢየሱስ ክርስቶስ ብቻ ነው እኔ አልጠየቅኩም የዘላለም ህይወት ይኖር አይኖር ግን አንተ አታውቅም እኔ ስለአንተ ነው ያወራሁት ስላንተ ታውራ ስለ እግዚአብሔር አታውራ ቡዜ የዘላለም ህይወት ይኖረው አይኖረው አያቅም ተስፋ እናረጋለን እንደምንድን ተስፋ እናረጋለን የዘላ እንዴ ድኛለሁኮ ብለኛል ብራዘር ደሞ አንተ መዳንህንም ተውኮ የዘላለም ህይወት እንደምናገኝ ለማለት ፈልጌ ነው ወንድሜ ዳንዬ እሺ የዘላለም ህይወት አሁን ላይ እንዳለህና እንደሌለ ግን አታውቅም አዎ እርግጠኛ መሆን አንችልም ስለዚህ እርግጠኛ አይደለም እንደ አንድ ኦርቶዶክሳዊ እርግጠኛ አይደለም እርግጠኛ መሆን አንችልም እሱ በእግዚአብሔር እኮ አይደለም አንተ አይደል እርግጠኛ አይደለም አንተ እንደ አንድ ኦርቶዶክሳዊ ዘላለም ህይወት ይኖር አይኖር እርግጠኛ አይደለም እንደ ስራችን ይሰጠናል እግዚአብሔር እኮ የዘላለም ህይወት እንዳለህና እንደሌለ ግን አንተ አታውቅም እርግጠኛ አይደለም ነው ፖይንቱ እኮ ግልጽ እኮ ነው አይደለሁኝ እርግጠኛ አይደለም ነው አይደለሁኝ እሺ ጻድቃል ድኛለው ስትል ጻድቃል አዎ በክርስቶስ ኢየሱስ ከኃጢአቴ ከበደል ያጽድቆኛል ኦኬ ጻድቃል ኦኬ ጻድቃል ግን ድና ጻድቋል ድኗል የዘላለም ህይወት ግን የለውም የለውም አላልኩኝም እሺ እርግጠኛ አይደለም ማለት አሁን መኖርን እኮ አታውቅም አንተ እንዳለ አታውቅም የዘላለምን ህይወት የሚሰጥ እንደ ስራችን ኢየሱስ ክርስቶስ እንደሆነ ግልጽ አድርጌ ነግሬያለሁ ለምን ተደጋግመልኛል ዳኒ ኦኬ ስለዚህ መደጋገምልህኮ ያስረገጠን እንድንይ ነው ክሊር ያረገን እንድንይ ነው ስለዚህ ምንድነው ያለን ያለው የዘላለም ህይወት እንዳለው አያቀም እርግጠኛ አይደለም ድኛለው ጻድቅ ያለው ይላል ኦኬ የእግዚአብሔር ልጅ ነህ አቤት አቤት የእግዚአብሔር ልጅ ነህ አዎ እኔ አዎ የእግዚአብሔር ልጅ ሶ የእግዚአብሔር ልጅ ነው ድኗል ጸድቋል የዘላለም ህይወት ግን እንዳለውና እንደሌለው እርግጠኛ ግን አይደለም ኦኬ አይደል ይሄ ነው አይደል ያንተ አሁን ነገር ድን አሁን ያለ የነገር ድነት አንደርስታንዲንግ ይሄ ነው አይደል አዎ እኔ ሐሳብ የሰጠው ይሄን ነው ይሄን ነው ሐሳብ የሰጠው ይሄን ነው ሐሳብ የሰጠኝ እሺ ጥሩ ድኛለው ስትል ያን እንድነት እንዴት ነው ያገኘው? በእምነት በኩል በእምነት በኩል መቼ ነው ያመንከው? ኦኬ መቼ ነው ያመንከው? እንዴ ተቀበልኩ እሱን መቼ ነው ያመንከው? መቼ ነው ያመንከው? መቼ ነው ያንን አምኔ? መቼ ነው ያንን አምኔ ዳንከው? አ በዚህ ቀን በያራ እኔ ትዝ አይለኝም በዚህ ቀን በዛ ቀን አለም ኦኬ በ40 ቀን ነው
በአርባ ቀኔ በአምሳ ቀኔ ብዬ አልነግርህም። ይሄን ኦኬ፣ ግን በአርባ ቀን አልዳንክም ማለት እንዴት ማለት ይችላል? በዚህ ብያል መልስ እኮ የመለስኩልህ ነው ዳኒ። እንዴት ነው አቀባበልህ አንተ? አኮ ሶ አመንኩ ለምታምንበት ቀን በአርባ ቀንህ ነው። እርግጠኛ ነህ በአርባ ቀን ላይ ድናል? እምነት በአርባ ቀን በአምሳ ቀን የሚባል የለም። ሶ በአርባ ቀን ላይ በአርባ ቀኑ ላይ ቡዜ ድኗል። ወንጌል እንደተሰበከልህ ነው አይደል እንዴ? አኮ እሺ፣ ወንጌል በአርባ ቀን ተሰብከዋል። ቡዜ ለመደበቅ አትሞክር ብራዘር። በአርባ ቀን ቡዜ ተሰብከዋል። እሺ ቡዜ በአርባ ቀኑ ተሰብከዋል። እሺ እኮ ቡዜ በአርባ ቀኑ ያመጣው አንተ ነህ። ችግር የለም ቁጥርክልኝ አንተ ነህ። እኔ ይኸው የእርግጠኛ እኮ እንድታረገን ነው፣ ለሚሰማ ሰው እንድትነግረው ነው። ቡዜ በአርባ ቀኑ ድኗል? አዎ ድኗል። ኦኬ ድህነትን አግኝቷል በአርባ ቀኑ። ኦኬ ምንድን ነው ያመንከው በአርባ ቀን? አመንክ ስትለኝ ምክንያቱም የዳንኩት አምኜ ነው ብለኸኛል። እና በአርባ ቀን ምን ነበር ያመንከው? አይ ህፃናት አያምኑም ብለህ ትቀበላለህ አንተ? ምን ነበረ ያመንከው ብራዘር? እኔ አጠይቀኝ። ህፃናት አይቀበሉም ማለት ክርስቶስ? ምንድን ነበረ ያመንከው አንተ በአርባ ቀን ላይ አመንኩኝ ስትል ምን ነበር ያመንከው? ይሄን ብዬ ልናገር አልችልም እኮ። ቁጥር የቆጠርክልኝ አንተ ነህ ዳኒ። በአርባ ቀኔ ድኛለሁ እኮ አልከኝ አይደለ? በአርባ ቀኔ ድኛለሁ አልከኝ። በአርባ ቀኔ ላይ እምነትህን ነው እያየን ያለ ነው ዳኒ። ዳኒ አላልኩም። ስለዚህ በአርባ ቀንህ አልዳንክም። ችግር የለም። ስለዚህ በአርባ ቀን አልዳንክም። ስለዚህ በአርባ ቀንህ አልዳንክም። ሰውከው፣ ሰረስከው። ኦኬ በአርባ ቀኑ ድኗል። ሰምታችሁታል። ኦኬ በአርባ ቀኑ ድኗል። በአርባ ቀንህ ምን አምነን የዳንከው? አይ ይሄን አምነ ነው ያን አምነ ነው አይደለም እኮ እያልኩ ያለ ቁጥር አትቁጠርልኝ እያልኩ ነው። እኔ ቁጥር አይደለም አሁንም እየጠየቅኩ ያለሁት በአርባ ቀንህ ምን አምነ ነው ያደንከው? ብራዘር አሁንም ብራዘር አይዞ ወንድም አለም፣ በአርባ ቀን ላይ ምን አምነን የዳንከው? እኔ ቁጥር አልጠየቅኩ፣ ቁጥር አልጠየቅኩ ብራዘር። በአርባ ቀንህ ምን አምነህ ነው የዳንከው? ጊዜ በአርባ ቀን እዚህ ጋር አምኛለሁ እዛ ጋር አምኛለሁ እያልኩ አይደለም አልኩ እኮ። ስለዚህ ሳታምን የዳንከው እንዴ? አንተ እኮ ነው ያልከኝ ያለው በአርባ ቀንና በሰላሳ በአምሳ ቀን እያልከኝ ቁጥር የቆጠርክልኝ ያለው አንተ ነህ። እኔ የትኛውንም ቁጥር አልቆጠርኩልህም። ምንድን ነው አንድ እርግጠኛ ሆነን የምናወራው? በአርባ ቀኔ ላይ ግን ድኛለሁ ብለህ በአንደበት ነግረኸኛል እኮ አይደል? በየትኛውም ቀን ድኛለሁ እኔ እኮ እሱ። ችግር የለም በየትኛውም ቀን ላይ፣ አርባ ቀን ላይ ግን እርግጠኛ ነህ። አለቀ። ስለዚህ በአርባ ቀን ላይ እርግጠኛ ሆነ ስለነገርከኝ፣ በአርባ ቀን ላይ ምን አምነህ ነው ይዳድኖኛል አልኩ እኮ። በአርባ እኔ አሁን ኢየሱስ አድኖሃል እሱ ላይ እኔ አልጠየቅኩም። አሁንም አልጠየቅኩም እሱን ጠይቀኸኛል። ልመልስልህ የጠየቅኩ ጥያቄ ምንድን ነው? ጥያቄ በአርባ ቀን ድነሃል ወይ አልከኝ። እኔ ደግሞ በየትኛው እሱን መለስክልኝ። አዎ አልከኝ። እሱን አዎ አልከኝ ብራዘር፣ እሱን አዎ አልከኝ ወንድም አለም። ጥያቄ እሱ አይደለም። አይ አልሰማኝም። ኦኬ በአርባ ቀን ላይ ድኛለሁ ስትል ምን አምነህ ነው በአርባ ቀንህ የዳንከው? እንዴ ሌላ ቀን የለህም እንዴ አንተ? በየትኛውም ቀን ላይ ድኛለሁ አልኩ እኮ ዳኒ፣ በአርባ ቀን ብቻ አይደለም። ለምን ትገድበው? ተስማማን፣ በቃ የአርባ ቀንን ስላመንክልኝ ተስማማን እኮ። በአርባ ቀን መዳንህን ስላመንከው ተስማማንና አሁን ስለ አርባ ቀን ነው እያወራን ነው። በአርባ ቀን ላይ ምን አምነህ ነው የዳንከው? ብዙ መልስ ከሌለ ብራዘር አላስጨንቀ። እኔ በአርባ ቀን ብቻ አይደለም የዳንኩት ወንድሜ። አዎ ሌላ ቀናቶች ሊኖሩ ይችላሉ። እሱ አላስጨነቀኝም። ሌሎች ቀናቶች ሊኖሩ ይችላሉ፣ አላስጨነቀኝም። እኔ ጠየቅኩ በአርባ ቀን ላይ ምን አምነህ ነው የዳንከው? ዳኒ የሰው ልጅን እኮ በአርባ ቀኑ ብቻ አይደለም ያዳነው ኢየሱስ ክርስቶስ። እኔ እሱን አልጠየቅኩም። እሱ ልክ ነህ። አሁን ስለ እሱ አይደለም እያወራን ያለነው። አሁን እኔ አንተ በአርባ ቀን ላይ ምን አምነህ እንደ ዳንክ ብቻ ንገረኝ። እኔ በአርባ ቀን ያልዳንኩልህም አልኩ እኮ። በአርባ ቀን በዚህ ቀን የሚባል ነገር የለኝም። ሶ በአርባ ቀን ላይ አልዳንክም ማለት ነው። ደግሞ ካድከው
ብራዘር ቡዚ አይዞ እኔስ ዋናው ፖይንት ያለው በዚህ ቀን ላይ ድኛለሁ አለልህ በቃ አይዞ ብራዘር አይዞ ተረድተከዋል ማለት ነው አየህ ድኛለሁ ያልከውን ነገር ምን አልከው ካርከው ደግሞ አሁን አየው የእውነት እየገባህ ነው ማለት ነው ኦኬ ይሄን እንዲገባ ነው መፈልገው ጥሩ ነው እግዚአብሔር ሐሳብ እንዲስለው ነው ማለት በቸገይለም ተነግረሃል ቸገይለም ቡዚ አሁን እንቀጥላለን ቸገይለም እቀጥላለሁ አንድ እግዚአብሔር ቃል አመነብና በ40 ቀን ነው የሚድነው ብራዘር በጥያቄ አንሳር ዳኒ አይዞ ብራዘር በቃ ጨረስን ብራዘር ጨረስን እሺ መመለስ ካልቻልክ ያው ብዙ ላስጨነቀ ስለማልፈልግ ማለት ነውና እሺ ያው እንደዚህ ላይ እግዚአብሔር ቃል ሲናገር አንተ በልጁ በክርስቶስ ኢየሱስ ታምናለህ ቡዚ አናገር ያለው እኮ እንደ ማን ዳሩ እሺ ዛሬ ታምናለህ በክርስቶስ ኢየሱስ አረ ምን አይነት ጥያቄ የምትጠይቀኝ ወደ ርዕሱ ለምን አንሄድም ከርዕሱ ጋር ዛሬ ታምናለህ በክርስቶስ ኢየሱስ ዛሬ ታምናለህ ኮንፊርም አድርገኝ ቡዚ እንዴት አላምንም ምን አይነት ጥያቄ በቃ ንገረኝ ካመን ካምኛለሁ ወይ ታምናለህ አምናለሁ አልኩኩ ኦኬ አንድ ቃል አነብልህ ነው በደም ሰማይ በልጁ የሚያምን የዘላለም ህይወት አለው ይላል ይሄን ቃል ታምኗል በደም አምናለሁ አንተ በልጁ ታምናለህ ቀድም ተስፋ እናደርጋለን የሚል ነው ብራዘር ተስፋ የሚል ቃል አልወጣኝም ከሰማይ ደግም ያነብልሃል በልጁ የሚያምን የዘላለም ህይወት አለው ነው የሚለው መጽሐፍ ገባኝ ተስፋ አለው አላለም ቆይ ወንድማለ የዘላለም ህይወት ተሰጥቷል ጥቅሱን ንገረና አውጣና ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ይሄው ቀጥል አንተ ይሄንን ቃል ታምነዋለ በክርስቶስ ኢየሱስ ታምናለ አይደል ነግረህኛል አል ደግሞ የዘላለም ህይወት አለ አንተ በማመን ብቻ አይልም ይኸውልህ ከረሳችን ከመጣን በማመን ብቻ አይልም እሺ ደግም ያነብልሃለሁ በልጁ የሚያምን የዘላለም ህይወት አለው ይላል የሚያምን ብቻ አላለም የሚያምን ነው ያለው አረጋጋው ብራዘር ችግር የለም አሁን ይጠየቁን በደም ጥቅሱን በደም በሰማኔ ለኛ አለ ጥቅሱን ያመጣው በልጁ የሚያምን የዘላለም ህይወት አለው ይላል አንተ በልጁ ታምናለህ ደጋግመ እየጠየከኝ ነው ዳኒ አዎ ለምን አታሳጥረው እስክታምን ድረስ ወደ ርዕሱ ግዴ መልካም ይመስለኛል አይ አልዘለውም እኔ በልጁ በክርስቶስ ኢየሱስ ታምናለህ አዎ ماشي የዘላለም ህይወት አለ አንተ በደንብ ነው ማምነው እሺ የዘላለም ህይወት አለ የዘላለም ህይወት በተስፋ እናገኛለን እንጂ ኃጢአት እንደምንሰራ ደግሞ ይናገራል መጽሐፉ ሁሉ ኃጢአት እንሰራለን ይላል አንተ ግን የዘላለም ህይወት የለህም ኃጢአት ከሰራን ደግሞ አዳምጠኛ ዳኒ የኔ መልስ አዳምጠኝ ኃጢአት ከሰራን ደግሞ እሳት እንዳለ እኔ መቼ ጠየቅኩ ይናገራል መጽሐፍ ቅዱስ እኔ እሱን መች ጠየቅኩ አሃ ኃጢአት እንደምንሰራ እኮ ይናገራል መጽሐፉ ወንድም አለም አሁን እኔ በልጁ የሚያምን የዘላለም ህይወት አለው ይላል አንተ በልጁ ታምናለህ ግን የዘላለም ህይወት የለህም የዘላለም ህይወት አዳምጠኝ ዳንዬ የኔን ሐሳብ አልተረዳህም ወይ የመጽሐፍ ቅዱስን ሐሳብ አልተረዳህም ይመስለኛል ማመን እናምናለን ኃጢአትም እንደምንሰራ ይናገራል እሱን አልጠየቅኩም ብራዘር እኔ የዘላለም ህይወት አለ ወይስ የለም ብራዘር ኢየሱስን አምነን እናገኛለን በተስፋ እንጠብቃለን እኮ ነው ማለት አንተ የዘላለም ህይወት ያለው የእግዚአብሔር ልጅ ያለው ምን አለው ነው የሚለው ቀጥል አንተ እኮ አሁን ወደ ሌላ ርዕስ ገብተሃል እኔ ምን አለው ነው የሚለው ሙዜ ምን አልከኝ የእግዚአብሔር ልጅ ወይ ደግሞ በልጁ የሚያምን ምን አለው ነው የሚለው እየተቆራረጠ ነው ድምጽ ለዛ ነው እኔ ጋር ማለት እሺ
ችግር የለም ደግመላለሁ በልጁ የሚያምን ምን አለው ነው የሚለው ህይወት አለው ምን አይነት ህይወት ህይወት አለው ነው የሚለው ምን አይነት ህይወት የዘላለም ህይወት አለው የሚያምን ይላል ኦኬ አንተ ተጣላ አይልም አንተ በዚህ ህይወት ውስጥ እርግጠኛ ግን አይደለም የዘላለም ህይወት እንዳለ እርግጠኛ እንዴት ትሆናለህ ዳኒ እኔ መጽሐፍ ቅዱስ አለው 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 ካለ አለው እኮ ነው ብራዘር አለው ይያለ ጻንቼ ኖራለሁ ኦኬ ጻንቼ ኖራለሁ እነግራለሁ ችግር የለም አሁን እኮ እሱን አስረዳለሁ ግን ለእግዚአብሔር ቃል አትሊስት ታማኝ ለመሆን ሞክር አንተ የራስህን ብቻ እኮ ነው ያራመርከው ያለው ጻንቼ ኖራለሁ እስከመጨረሻው ጽኑ ነኝ ይያልከ ነው አይደል እንዴ ይሄ ክፍል ስራ አይጠፈኛ እንደሆንክ በደለኛ እንደሆንክ አይደል ማዳምጠኛ አይጠፈኛና በደለኛ እንደሆንክ መጽሐፍ ቅዱስ ይናገራል አይደል እሺ ዳን ያይናገር ብራዘር እኔ አሁን አልጠየቅኩም እሱን አስረዳለሁ እሱን አሁን አንተ ይጠቆኝ መልስልኛ እሺ እኔ ጠይቀው አዎ በቃ እኔ አሁን እኔ ላውራለሁ አንተ መልስልልኝ እኔ ላውራለሁ መልስልልኝ ኖ እኔ ጠየቅኩን መልስልኝ እኔ ጠየቅኩን መልስልኝ ኃጢያተኛ ነህ ኃጢያተኛ እሺ አንተ መልስ ለሌለህ ነው ባይዘው አሁን እኔ ማወራው ኖ እኔ አሁን እኔ ያንተን ሐሳብ ከቨር ላይ አንተ መልስ ለሌለህ ነው እኔ አሁን ማወራው አንተ መልስ ለሌለህ ነው አሁን እኔ ማወራው ኖ እሺ መልስ ካለ ድል ሰጣለሁ መልስ ከሌለ ግን መልስ ለሌለህ ነው ያወራል ጻድቅ ነህ ኃጢያተኛ ነህ እኔ ጻድቅ ነኝ እኔ ጻድቅ ነህ ንጹህ ኃጢአት የለብህም ኃጢአት ሳይኖርብኝ አይደለም ጻድቅ የሆንኩት አስረዳሱን ኃጢአት ሳይኖርብኝ አሳየኝ ከመጽሐፍ ቅዱስ እሺ በጣም ጥሩ አሁን በቃ አንተ መልስ ለሌለ አሁን በደንብ ሰማኝ እኔ ነኝ መልስልህ እሺ ለአንተ መልስ የመለስኩልህ ነው አሁን ብራዘር አይዞ መልስ ያለው ሰው ጥያቄ ጠይቆ አይደለም መልስ የሚያገኘው ኦኬ መልስ ለሌለ ነው እንደዚህ የምታወራው ማን ይመልስልሃል ችግር እኮ ይጣበኩ ነው መልስልኛ ይሄው አሁን በደንብ ሰማኝ ኦኬ እሺ የዘላለም ህይወት በደንብ ስሙ የዘላለም ህይወት የህይወታችን ንጽህና ታይቶ የሚሰጠን ሽልማት አይደለም የዘላለም ህይወት የዘላለም ህይወት የእግዚአብሔር የጸጋ ስጦታ ነው ምንድነው የእግዚአብሔር የጸጋ ስጦታ ነው የዘላለም ህይወት በህይወታችን ንጽህና ልክ በህይወታችን ጥረት ልክ የሚሰጠን ስጦታ አይደለም መጽሐፉ እንደዚህ ነው የሚለው በእርሱ የሚያምን ሁሉ በማን በክርስቶስ ኢየሱስ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የዘላለም ህይወት የእግዚአብሔር የፍቅር ስጦታ ነው እንጂ የሰው ልጆች ጥረትና ልፈት ውጤት አይደለም እግዚአብሔር አምላክ እኔ ከኔ ማጥጋርኩ ገናኝ እንዳልኝ አይዞ ብራዘር መልስ ስለሌለ በደንብ ሰማኝ በቃ መልስ ስለሌለ አሁን በደንብ ሰማኝ ለምን ከበር ታረጋኛለህ አይዞ ብራዘር ብዙ አይዞ ላንተ ብቻ አይደለም ይሄ በጥክስ ነው ያወራው ያለው በጥክስ ነው ያወራው ንጹህ ነኝ ብላል ንጹህ ነኝ ጻድቅ ነኝ ብላል አይደል እንዴ አሳየኝ ይያሉ አዎ አንዴ በደንብ ሰማኝ አብዙይ በደንብ ሰማኝ ኦኬ ስለዚህ የዘላለም ህይወት ምንድነው ነጻ ስጦታ የማን እግዚአብሔር አምላክ ሰውን ስለወደደ አንድያ ልጁን ሰጥቶ በልጁ በክርስቶስ ኢየሱስ የሚያምኑትን ያጸደቀበት ህይወት የሰጠበት ነው ማለት ነው ይከተላል በደንብ ስሙኝ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይለና በእርሱ የሚያምን በማን በክርስቶስ ኢየሱስ የሚያምን አይፈረድበትም ክብር ለጌታ ይሁን ምን በልጁ የሚያምን አይፈረድበትም በማን በክርስቶስ ኢየሱስ የሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ፍርድ የተገናኘው ከማጋ ነው ህይወት ታይቶ ኃጢያተኞች ላይ
በደለኞች ላይ እና አይደለም የሚያወራው ኃጢያተኞች ይድኑበት ዘንድ ነው እግዚአብሔር አንድ ልጁን የሰጠው ጌታችን ኢየሱስ ክርስቶስ ሲናገር ምን አለ እኔ መድኃኒት ለማያስፈልጋቸው ወይ ለጤነኞች አልመጣውም ሲል ታያላችሁ የመጣው ለማን ነው ለበሽተኞች መድኃኒት ላስፈልጋቸው ለኔና ለእናንተ ለምን ጤነኛ ሰው መድኃኒት ለማያስፈልገው ኢየሱስ ክርስቶስ የምን መድኃኒት ነው ብራዘርስ ከኃጢያት ሁሉ የሚያድን መድኃኒት ነው ጌታችን ኢየሱስ ክርስቶስ ማን ክርስቶስ ኢየሱስ ኢየሱስ አድኖን ነው ህይወት የሰጠን ለዚህ ነው መጽሐፍ ሲናገር ቀደም ለተቀበለው ያልፈለከው ቃል በልጁ የሚያምን የዘላለም ህይወት አለው ነው የሚለው ኦኬ ታዲያ እንዴት ነው በእግዚአብሔር ፊት የጸደቃችሁስ ቃል ቅጭን ሐሳብ ከመጽሐፍ ቅዱስ ላሳየ ኃጢያተኛ በደለኛ ሰው እንዴት እንደሚጸድቅ የሚናገርበት የመጽሐፍ ቅዱስ ክፍል ይሄው በደንብ ስሙ ዳኒ ሰርተን አንዴ በቃ መልስ ስለሌለ ጉዚ አሁን መስማት ነው ያለብን ብዙ አሁን መልስ ስለሌለ እኔ የጠየቅኩን ጥያቄ አልመለስኩም መልስ ብዙ መልስ ስለሌለ አሁን መስማት ነው ያለ እድል በደንብ ስማይ በደንብ ስማይ ኦኬ መልስ የሌለው ሰው ያደምጣል መልስ ተውዳል ያንተን ጥያቄ ሰጥቻለሁ መልስ ስለሌለ ነው ያወራው ያለው ምንም መልስ አልሰጠኝ ብራዘር አሁን አንጨቃጨቅ ልቀጥል ያንተን ጥያቄ እኮ መልስ አልሰጠኝ ማለት ልቀጥል ብራዘር ልቀጥል ብራዘር ልቀጥል ቴንክ ዩ ይሄው ስራ ሰርተን ነው ወይ ህይወት ያገኘነው አይደለም በጭራሽ በጭራሽ ስራ ሰርተን ነው ወይ በጭራሽ ይሄው ቃሉ እንደዚህ ይናገራል እንግዲህ በስጋ አባታችን የሆነ ማን አብርሃም ምን አገኘ እንላለን አብርሃም በስራ ጸድቆ ቢሆን የሚመካበት አለውና በምን ጸድቆ በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ይልና መጽሐፍ ምን አለ አብርሃምም እግዚአብሔርን ማንን እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል ጽድቅ ሆኖ ተቆጠረለት ምን ነው እምነቱ አሁን በደንብ ስሙኝ ለሚሰራ ደሙስ እንደ እዳ ነው እንጂ እንደ ጸጋ አይቆጠርለትም ለማን ለሚሰራ ሰው ጸጋ አይደለም ደሞዝ ለሚሰራ ሰው ደሞዝ ጸጋ አይደለም ለሚሰራ ሰው ጸጋ ደሞዝ አይደለም ለሚሰራ ሰው ደሞዝ የሰራበትና የለፋበት የጉልበቱ ውጤት ነው ውጤት ነው ቃሉ እንደዛ ነው የሚለው ነገር ግን አሁን በደንብ ስማኝ ለማይሰራ ለኔ ማለት ነው ለኃጢያተኛው ለበደለኛው ኃጢያተኛውንም በሚያጸድቅ ለሚያምን ክብር ለጌታው ምንንም ለሚያጸድቅ ኃጢያተኛውን እስቲ አንዴ ከስር ጻፈት እቺን ቃል የትኛው ጻድቁን አይደለም እግዚአብሔር ጻድቁን ለማጽደቅ አልመጣም ልጁ ኢየሱስ ክርስቶስ ወደዚህ ምድር አልመጣም ብራዘርስ ማንን ኃጢያተኛውን ኃጢያት አልሰራም ወይስ ትለይ ነበር አዎ ድብና አርግ ይሰርቻለሁ አይ እግዚአብሔር በልጁ በክርስቶስ ኢየሱስ የሰጠኝ ቆይ ብራዘር አንድ ሁለት ካል በአንድ ፔጅ ላይ ሁለት ካል ተናገራ አንድ ብራዘር አይዞ እግዚአብሔር የሚያጸድቀው ማንን ነው ኃጢያተኛውን በደለኛውን የሚያጸድቀው ምኑን ነው ጽድቅ አድርጎ የሚቆጥረለት ስራውን አይደለም ምን ሆነ ጽድቅ አርጎ የሚቆጠረለት በደንብ አስተውሉ እምነቱን ነው ጽድቅ አርጎ የሚቆጥረለት ነው የሚለው ክብር ለጌታ ይሁን እግዚአብሔር የቆጠረልኝ ስራዬን ሳይሆን እምነቴን ነው ጽድቅ አርጎ የቆጠረልኝ ስራዬማ ምኑ ይቆጠራል ብራዘር ዛሬ እግዚአብሔርን ባስደስት ነገ እኮ እግዚአብሔርን መበድል ሰው ነኝ ኃጢያተኛን ሊያጸድቅ ቆይ ወንድማለች ላንተ ብቻ ከኔ ጋር ይጋጫል አይጋጭ ላንተ ብቻ አንዴ በቃ በመጨረሻ ስጨርስ እኔ በስራዬ ጸድቅ ያለው በያለው ስሜት ያያቱን ብዙዬ ስሜት አይሆኛ አይደለም በስራዬ አረ ብዙዬ ዋክን ስሜት ያያቱን ቴንክ ዩ መልስ የሌለው ሰው ያደምጣል ባይ ዘዌ ማለት እኔ አንዳንዴ እንደው ሼም ሊይዛችሁም ይገባል በቃ መልስ ከሌላችሁ ስሙ መልስ ካላችሁ ግን መልሱ
በጣም ሲምፕል እኮ ነው። ስለዚህ በዚህ ክፍል ላይ የሚጸድቀው ማን ነው የሚለው ኃጢያተኛን ብራዘር ኃጢያተኛን ምን የሚያጸድቀው ማን ነው ኃጢያተኛን ብራዘር እግዚአብሔር አዎ ነግራሃለሁ እኔን ኃጢያተኛውን እምነቴን ምን አርጎ እንደ ጽድቅ ቆጥሮ አጽድቆኛል ህይወት ሰጥቶኛል ከምን የተነሳ እንዴት ነው እግዚአብሔር ኃጢያተኛን የሚያጸድቀው የሚል ጥያቄ አይምሮ ውስጥ ሊፈጠር ይችላል እግዚአብሔር ምን ሰርቶ እንዳዳነን ላሳየ ይሄው እንዴት እንደዳነን እንዴት ጻድቅ እንደተባልን መጽሐፍ ቅዱስ እንዴት እንደሚናገር ይሄው የእግዚአብሔር ቃል ተቀጥላለሁ እንደዚህ ላይ ጻድቅ የለም አንድስ እንኳን አስተዋይ የለም እግዚአብሔርን የሚፈልግ የለም ሁሉ ተሳስተዋል ባንድነትም የማይጠቅሙ ሆነዋል ቸር የሚያደርግ የለም አንድስ እንኳን ጉሮራቸው እንደ ተከፈተ መቃብር ነው በመላሳቸው ሸንግለዋል የእባብ መርዝ በከንፈሮቻቸው በታች አለ ተብሎ ለነማን ለኃጢያተኞች ለበደለኞች የኃጢያተኞችና የበደለኞችን ማንነት በደንብ ነው መጽሐፍ ቅዱስ የሚናገር ከዛስ በደንብ ስማ እንደዚህ ይላል አሁን ግን አየ አሁን ግን በህግና በነቢያት የተመሰከረለት የማን ጽድቅ የእግዚአብሔር ጽድቅ ያለ ህግ ብራዘር ተገልጧል አሁን የተገለጠ የእግዚአብሔር ጽድቅ አለ ይሄም ጽድቅ የሚሰራው እንዴት ነው በስራ ነው አይደለም ለነኛ ለኃጢያተኞች ለበደለኞች ከእግዚአብሔር ዕውነት ለራቁ ሰዎች የተገለጠ ጽድቅ ነው ባይዘው የጽድቅ ያ በከንፈራቸው ሽንገላን ለሚናገሩ ከእግዚአብሔር ሐሳብ ለራቁ ለበደሉ ሰዎች የተገለጠ የእግዚአብሔር ጽድቅ ነው ያለ ምን ነው የተገለጠው ያለ ህግ አስመረበት እንደዚህ ይላል ክብር ለጌታ ይሁን እርሱ ለሚያምኑ ሁሉ የሆነ አይገርም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ ነው ሃሌሉያ አየ ይሄ የተገለጠው የእግዚአብሔር ጽድቅ ለኃጢያተኞችና ለበደለኞች ነው ይሄ ጽድቅ የሚገኘው ግን በምንድነው በእምነት ላመኑ ሰዎች ጽድቃቸው ይሄ ጽድቅ ሊሆንላቸው ብራዘር እግዚአብሔር አምላክ የሰጠን ጽድቅ የራሱን ጽድቅ ነው ይሄ ጽድቅ ደግሞ የሚገኘው በስራ ነው በደንብ ስም በእምነት ነው በስራ አይደለም እንደዚህ ላይ ቁጥር 23 ላይ ሁሉ ኃጢያትን ሰርተዋልና አለቀ ሁሉ ኃጢያትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና ኃጢያት ይሰራ የበደለ ሰው የእግዚአብሔር ክብር የጎደለው ሰው ተስፋ ምን አለው ብራዘር ተስፋው ይሄ ነው ስማ በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል እነማን እነኚህ የበደሉ እነኚህ ኃጢያተኞች ተናገርኩት ነው ተናገርክ ነው አረጋጋው ብራዘር አረጋጋው በማን በክርስቶስ ኢየሱስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ያለ እግዚአብሔር ቃል ስለዚህ እኔ ኃጢያተኛው በደለኛው ኃጢያት በመስራቴና ባለመስራቴ ሳይሆን ይሄንን ህይወት ማገኘው ኃጢያት የሰራሁትን እኔን የበደልኩትን እኔን ያሳዘንኩትን እኔን በጸጋው ነው ያዳነኝ በጸጋው ነው እግዚአብሔር ልጅ ያደረገኝ በጸጋው ነው የዘላለም ህይወትን የሰጠኝ ከዚህ የተነሳ ቃሉ እንደሚናገረው ኢየሱስ ክርስቶስ ያለው የዘላለም ህይወት አለው የእግዚአብሔር ቃል የታመነ ነው ለዚህ ቃል ታማኙን እሺ መልሽላለሁ ወደ ሌላ ጥያቄ ይላል ዛል መልስኩ እሺ ቡዜ በቃ መልስ ከሌለ ብራዘር እኔ በመልስኩ ላይ ማባሪያ እንድትሰጥ አልፈቅድም በቃ ምንም መቀደም ስጠይቅ መልስ የለኝም ብለህ ቀደም ጠይቄ መልስ የለም ብራዘር መልስ የለኝም አላልኩ በቃ መልስ ከሌለ በቃ እኔ ካወራ በኋላ አታወራም አዲስ ነገር ስለማታወራ ቀደም እድል ሰጥቼ የሰሪለህ ነው የገባው ጣልቃ እሺ ሰንበት የዘላለም ህይወት ያስገኛል ብለህ ታምናል ሰንበትን መጠበቅ ዳኒ ገድበኛልኩ
ሰንበትን በቃ ብራዘር ምንም አሁን እኔ እንደሱ አይ ለእንደሱ አይት ፖለቲክስ እኔ አልመችም ወንድም አለም ሰንበትን መጠበቅ የዛለም ይወት ያሰጣበት አምናል ሰንበትን መጠበቅ ሰንበት ነው አዎ የዘላለም ይወት አሁን ስለመዳን ነው ያወራለ ነው ሰንበትን መጠበቅ ከሲኦል ያወጣል ብለ ታምናል በእምነት ብቻ ሰንበትን መጠበቅ ይዳናል የሚል አይደለም ሰንበት እየሰማይ ነው ብራዘር ሰንበትን መጠበቅ የሚል ርስ ስታመጣ እንገባለን ይዘን ሰዓት ችግር ሰንበትን መጠበቅ ከሲኦል ያድናል በታምናለ ወይ ሰንበትን መጠበቅ ስትለኝ ሰንበትን መጠበቅ ነው አቅዳሜና ወድን ሰንበትን መጠበቅ ከሲኦል ያድናል በታምናል እንዴ የሚል መጽሐፍ ቅዱስ ላይ አለ እንጂ አንተ ለምታቀው እምነቱ ያንተ ስለሆነ እኔ በዚህ ርስ ነው የገባሁት ዳንዬ ታምናለህ ጀምሯል ብራዘር ጀምረከዋል ጨርሰው ታምናለህ ምን ሰንበትን መጠበቅ ለምን ትገደበኛለህ አንተ እዚህ ጋር ሰንበትን መጠበቅ ብራዘር ለፖለቲካ ነው ያለመችም አይ አም ሶሪ ብራዘር ልረዳልች ነው ሰንበትን መጠበቅ ከሲኦል ያድናል ብለህ ታምናለህ ለምን ሌላ ርስ ላይ ትገባለህ ለምን ሰንበትን መጠበቅ ሰንበ አልገባውም ብራዘር አይዞ ሰንበትን መጠበቅ ብራዘር ሌላ ከሲኦል ያድናል በታምናለ አታምናለ ወይስ አታምንም ብራዘር እሺ መልስ ይላል መልሰል ይለ አልፍ ያል ብዙይ በጣም ብዙ ለውጥ አለ አንተ ላይ ያየው ብዙ ለውጥ አለ ግን በደንብ ይቀራል የጀመርከውን እውነትን ፍለጋ በደንብ ቀጥልበት ብዙይ ለረጅም ዘመን ካንተ ጋር አውተናል ተነጋግረናል ብዙይ አይዞ ብራዘር አይዞ እዚህ ስመጣ እኮ ለክርክር አልነበረም የሚመጣውት ነኝ አይዞ ብሮዘር ብዙይ አይ ምን እንደተወራለ ምን አይዞ እኔ ከማምንበትን አምንበታለሁ አንተ ጋር ካለከው እቀበላለሁ ምንም ችግር የለውም አላፍርበትም አረለ እንዴ ዳኒ እሺ ካለ ተቀበለኛ ይሄው ቆያ እያወራውልህ እኮ ነው ብራዘር እያወራውልህ ነው ካለ ተቀበለኝ ካለ ተቀበለኝ መጽሐፍ ቅዱስ ውጪ ሲሆን ብቻ ነው ምን ካለ ተቀበለኝ እኮ አልኩ ካለ ተቀበለኝ ይሄው ከሲኦል በሰንበትን በማክበር እድናለሁ ለታምናል እንደ አንድ ኦርቶዶክስ ምክንያቱም እሺ ላሰማ እኔ አንተ ምን ይሄው አንድ ይሰማ ሆኖ ይሄን ማውራ ብራዘር አይዞ ብራዘር አይዞ እንደማለ ስማ ዳኒ እኮ ላሰማ ነው በእምነት ላሰማ ነው ግዴ ላሰማ ነው አይዞ ላሰማ ነው ይሄው ለከፍተለ ነው ሶሪ በጣም ለከፍተለ ነው እንደማለ ይሄው ዳኒ አንድ ግን ታወራኛለ ኃጢያት እንኳን ገብ ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን እኛን አባት አቃቸዋል አቤት እኛን አባት አቃቸዋል አቃቸዋለሁ ግን አላማ ምንድነው አንተ ማለት እዚህ ላይ ለማስተማር ይፈልጋል ግንነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል እንዲህ ይመላለስ ይኖራል እሁድን ያረፈ ቅዳሜንም እሁድም ያከበረ እንደሆነ ደግሞ አርብ ማታ በመሽት ከሲኦል ወጥቶ እሁድና ቅዳሜን ሁለቱን ቀን አርፎ ሰኞ ሲነጋ ወደ ሲኦል ይወርዳል በሌላ ቀን ስለሰራው ክፋት 5 ቀን በሲኦል ይሰነብታል ሁለቱን ቀን በገነት ያርፋል እንዲህ ይመላለስ ይኖራል ኋላ ግን ጌታ የሚመጣ በለተ ሰንበት ነውና ከሲኦል እንደወጣ ይቀራል ይላል ቅዳሜና እሁድን ያከበረ ሰው ከሲኦል እንደወጣ ይቀራል ይላል ዛሬ ደግሞ እሺ ኦኬ ዳኒ ሰምቻለሁ ታምንበታል አዳም ታይ ሰምቻለሁ እዚህ ላይ 270 ምናምን ሰው አለ ራሳችን ኢየሱስን በማመን ብቻ አይዳንም ወይ ታምንበታል ወይ ብራዘር ቆይ ወደዛ ሊሄድ እኮ ነው ወደዛ ሊሄድ ታምንበታል ወይ ችግር የለውም ወደዛ ሊሄድልኝ ነው ለምን ግዚያ ሰጠኝ ማለት ግዚያ እኮ ይደርበ ያወራኝ ነው
ምንም ፖለቲክስ እኮ መስራት አያስፈልግም። ወደ ሐሳቡ መግባት ነው ብራዘር፣ ታምንበታል? ወደ ሐሳቡ ገብልሃለሁ፣ ችግር የለውም፣ አትፍራ። በቃ ግባ። ኢየሱስን በማመን ብቻ አይዳንም ወይ የሚል ጥያቄ ነው። አንድ አይነት ግባ ብራዘር፣ ሳ ነው መሀል ላይ አዳምጠኛ። ምንም በቃ መልስ የሌለው ሰው እንዲህ አይነት ተራ ፖለቲክስ እንድትሰራ እዚህ ቤት አልፈቅድልም። ለምን እንደዚህ እንደማደርግ እኔ ነው የማውቀው። እንደዚህ አይነት ተራ ፖለቲክስ መልስ ሳይኖር እንዳወራ ሰው አክት እንድታደርግ አልፈቅድልም ብራዘር። መልስ ላልሰጠኝ እኔ ነኝ የማውቀው። እኔ በሰጠሁት ላይ እንዳወራ ሰው እንድታወራ አልፈቅድልም። ችግር የለም። አሁን መልስ አለ ለዚህ ጥያቄ ጥሩ ለመማማር ከሆነ እሺ፣ ጥሩ እሺ። መልስ አለ አሁን ለዚህ ጥያቄ ጠይቅ ይቻላል። ለሚገባውት መልስ አለ። ቡዜ ጥያቄ ሐሳብ ልሰጥ ነው እኮ አለኛው። ስለዚህና እዚህ ላይ ቆም አውራሽ ቀጥል። አንድ ደቂቃ ስጠኝ። ለምን አንድ ደቂቃ ስጠኝ? ባላወራኸው ላይ መልስ ባልሰጠህበት ጉዳይ ላይ እየሸሸ ላወራ ሰው ማጠቃለያ አይኖረውም። ሲምፕል መልስ ለሌለ ለዛ ነው ደጋግሜ እድል የሰጠው። በቃ በዛ ላይ ምንም አሁን ወደኋላ አንመለስም። ወንድም አለም ወደኋላ ልመለስ አላልኩም እኮ አሳጥሬ ልንገር ሀሳቤን። ወንድም አለም አሁን ላነሳሁት ሀሳብ ለምኜ በጣም ታግሼ መልስ ስላልሰጠኝ መቀጠል ትችላል። አሁን እዚህ ሀሳብ ላይ ገብቶኛል። በቃ ከገባ የዚህ ሀሳብ ላይ ሀሳብ ይኖራል ወይስ ወደ ሌላ ሰው መሆን አድርግ? ልሰጥህ ነው ሀሳብ እኮ ልሰጥህ ነው ዳንዬ። እሺ ሀሳብ ልሰጥህ ነው። ኦኬ ቀጥላ ንገሪ። እየጠበቅኩ ነው። ሰው ሲኦል ዓርብ ቅዳሜና እሑድን በማክበር ሲኦል ከሲኦል ይወጣል። አንዴ ሀሳቤን ተረዳኛ። ምን ችግር አለ? እስካሁን እኮ ብትሰጠኝ ሌሎችንም ታወራለህ፣ ታስተምራለህ አይደለ እንዴ? ቅድም ስጠይቅህ እንደዚህ ለመመለስ ለምን አቅም አጣ ብራዘር? ካልሆነ ድጋሚ መልስልሃለሁ፣ ወደዛው መልሳለሁ ማለት ነው። አቅም ያጣሁትን ሀሳብ እኮ ላነሳልህ ነው። ችግር የለውም። አዎ አሁን አይደለም። አሁን ጠይቀኛል፣ ሀሳቡን ልንገርህ። አሁን አይደለም። አሁን ለጠየቁ ጥያቄ መልስጠኝ። አሁን ለጠየቁ ጥያቄ መልስጠኝ። አመሰግናለሁ ዳንዬ። ግን ድህነትን እኛ እንደዚህ አይነት ድህነት አንቀበልም። አንተ የምታስተምረውን ሀሳብ አይዞ ብራዘር፣ አይዞ አይዞ ብራዘር፣ አዲስ ሀሳብ ነው እያመጣ ያለው። አይዞ ብራዘር፣ አመሰግናለሁ። አይዞ ቡዜ፣ ብዙ ትምህርት ሰጠ ነው ያን ተከታተል። አይዞ ብራዘር፣ አይዞ ቡዜ፣ አይዞ። ለውጥ ላይ ነህ ግን ይቀራል ወንድም አለው። እሺ ያ